ሶደሬት በቀጥታ ወደ ዛሬ ባለ ታሪካችን ነው የምወስዳችሁ። የስነልቦና ማካሪው መፍቴ ብሎ የመከረኝ ምክር ተግባር ያደረኩት ግን የ10 አመት ትዳሬንና ልጆቼን አሳጣኝ ነበር የሚያለን ባለ ታሪካችን። ግን እስቲ ሁሉንም ታሪክ ሙሉን ከመጀመሪያው ጀምሮ እንሰማበት ሰዓት ላይ ስለምንገኝ እንኳን ደህና መጣ። ዛሬው ደኛ ነው የሚያጠፋ ዛሬው ደረደ ስለልቦና ባለሙያችን እንኳን ደህና መጣ። ሰላም ነው አለን እግዚአብሔር ይመስገን። እንግዲህ 10 አመት የቆየ ትዳር ነበረ። ግን እስቲ ወደዛ ከመለፈይ በፊት በቅድሚያ ሷ አዲስ አበባ ለሥራ መጣ ነበር አይደል ተውቃችሁ የነበረው ከዛ እዚሁ አስቀርሃት እንዴት ነበር እስቲ ያንን አስተውሰኝ። አጋጣሚ ነው ያው የቤተክርስቲያን ልጅ ነበርኩ እኔ ቤተክርስቲያን አስተምራለሁ። በማስተምርበት ወቅት ባጋጣሚ ዛ ለተማር መጣች ኮርስ ለተማር መጣች ባጋጣሚ ያዩዋት ብዙ ጊዜ ሴት ልጆችን አይቺ ተማርክ ያላቅም ግን እሷን አየውና በጣም ወደድኳት። ከዛ በኋላ እሷንም ማግኘት ብዙ መንገዶችን ተጠቀምኩኝ። እግዚአብሔርን ጠየቅኩኝ። እኔም እሷም የመብራ ልጆች ነንና እሷን ለማግኘት ብዙ መስዋዕትነትን ከፈልኩና መስዋዕትነት ማለት ነው መስዋዕትነትን ስል እኔ አላቃትም በቃ በሰው ስለሆነች ብቻ ሴት ስለሆነች ወደድኳት። ከዛ በኋላ የት ነው የምትኖረው የት ነው ሰዎች የት ነው ያሉት ለሰፈሩ አዲስ ነው ለዛ ማጋንም ሱረው የት ነው ተማረው አነስት ትንሽ ልጅ ናት ማለት የሆነ ስራላት ቢይ አልገምትም ነበር። ነገር ግን ሰፈሯን አካባቢውን ሳጠና ጎረቤት ናት አክስቷ ጋር መጣ ነው የምትኖረውና እና ያንተ ጎረቤት ማለት ነው ኖ እዛው እኛ አካባቢ ሆኖ ጎረቤት ናት እና አክስቷ ጋር ነው የምትኖረው። እሺ አክስቷ ጋር ስትኖር የማታ ዲፕሎማን ተማር ነበር እየተከታተልኳት አብረን እየመጣን አብረን እየጫወትን የማታ ተማር ነበር እንዴ ያለን አንድ ሁለት ያለን አሳለፍንና ተግባባን። በፊት ምንም አይነት የፍቅር ግንኙነት አልነበረም ከማንም ጋር ነበርኝ። አሁን እንዳየዋት ስትለኝ ያው ገርሞኝ ነው። አዎ እንዳየዋት ምልህ ምንድነው ከዛ በፊት እንደዚህ ዝም ብሎ ጓደኛት እንደዚህ የልብ ወይ ደግሞ በስለም ትልቆኝ ምናምን ሳልሆን አሁን ራሴን ካወቅኩ በኋላ አጋጣሚዎች ያገኘዋት ጓደኛዬ ናትና ስንመጣ ስንሄድ ተላመድን ብዙ ነገር አለን። ያው እሷን ከባድ ናት በጣም ቆንጆ ልጅ ናት በጣም ከባድ ናት ማለት ከባድ ስል እሷን የራሴ ለማድረግ የከፈልኩት መስዋዕት አንበሳ ባላምድ ይሆናል የራሴ ማረግ ሁሉ ይመስለኛል እና ያን ሁሉ መስዋዕትን ከፍዬ ደካማ ጎኗን ሚሸግራትን ክፍተቷን እያየሁ እየሞላው በኋላ ቀልቧ ተነካ ፍቃደኛ ሆነችልኝ። እንዳልኩ አክስቷ ጋር መስምረው የሆነ አለመግባባት የሆነ ነገር ተፈጠረባትና ብቻዋን መከራየት ፈለገች። ያ ለእኔ ትልቅ እድል ሆነልኝ እና ያንን እድል ተጠቅሜ ነገሮችን አመቻችላት። እኔ አትክልት ቤት ነበረኝ ጁስ ቤት ነበረኝ። በአጋጣሚ አካባቢያችን ኮንዶሚኒየም ተከፍቶ እዛ አካባቢ ለኮንዶሚኒየሞቹ ሲገቡ ጁስ ቤት ከፍቼ ነበርና እዛ ቤት ውስጥ የሆነ ፍቅራችን እየሰራን እየተግባባን ምን እያለን ወደ ፍቅር ገባ በጓደኝነት ወደ ፍቅር ተግባባን። ከዛ በኋላ ምናልባት በጣም የሚገርመው ነገር ተስማማችሁ እናንተ ጓደኝነት ጀመራችሁና ሽምግልና መላክ ኖሮብሽ ሽምግልና ስትልግን ሰዎችን አላገኘህም ወይም አልተቀበሉም የሷ ቤተሰቦች አይደል? እስቲ ይሄን ነገር አው እሺ በቃ እኔና ሷ ፍቃደኛው ለመጋባት ፍቃደኛ ሆነ ቤተሰቦቿ አልፈቀዱልኝም ሳይሆን ሽማግሌ መላክ እንዳለብኝ አጎቷ መጣና እንዴት አንተ ብትንቀኝ ነው እዛ ጁስ ቤት መጣና እንዴት ብትንቀኝ ነው ቤተሰብ የተከበረ ቤተሰብ እያላት ቢያንስ እንኳን ሽማግሌ አትልክም እንዴ ነው ሲናገር ነው ሽማግሌ ልክ አስበናል ሳምንት እንልካለን ብለን ሳምንት ሽማግሌዎችን አመቻችቼ የአጎቴን መኪና አዘጋጅተን የአያቷ ያሳደጓት አያቷ ስለሆኑ እናዚህ ነው የሚሉት አያቷ እናቷ 40 ምንጭ ነው ግን ያሳደገቻት አያቷ ስለሆነች ወደ አያቷ ቤት ሽማግሌ ላክ። ባያት እጅ ስላደገችውን ምናልባት እንደውም ባህረ ትንሽ አስቸገረ። ባያት እጅ ያደጉ ሰዎች ብዙ ጊዜ ቅምጥል ናቸው ይባላል። አያቶች በጣም ስለሚንከባከቡ ማለት ነው። አይ በኋላ ላይ ነው አላስቸገረችኝ በጣም ማለት ከኔ ወለጠ እኔን ወደር ጀመረች። በኋላ ላይ ነው ጋር ሆኖ ትዳር ውስጥ ሌላ ነገር ተፈጠረብንና ሌላ ነገር ገባ እንጂ መጀመሪያ እኔ ናምናኝ ሁሉ ነገር ሽማግሌ ላክ ብላይ ሽማግሌ ልከን እዛ ስንሄድ የሉም አሉን። ደውላ ነግራቸዋለች ከአዲስ አበባ ናዝሬት ድረስ ሄደን የሉም አሉን። እዛ ሳምንት ስንሄድ አንድ ስትሄዱ የሉም የተባላችሁት መጀመሪያ ቀጠሮ አላሰዛችሁም? ምክንያቱም ከአዲስ አበባ ሩቅ ነው ወደ አዳማ ሄደሽ ሰዎችን አስቸግረሽ ሽማግሌ ሰብስበ መሄድ ሳትዘጋጁ ነበር ዝም ብላችሁ ድንገት ነው የላካችሁት ቤት ይኖራሉ ብላችሁ ወይንስ? እሷ ደውላለች ደውላ ነግራቸው ቤት እዛኛ ተነስተን ሄደን ስንሄድ እኔ ከዚህ በፊት በጓደኝነት ባለን ሰዓት
ጓደኞች ማድኛ እንደ ለሰብስበን እዛ ቤት ሄደን ነበር ቤቱን ስለማቆ ቦታውን ከኔ ጋር ይዱስ ሽማግሌዎች ተጠቁሚያቸው ውሃ ተመለስኩና አስጠይቁ የሉም ባሏቸው እዛ ሁለተኛው ሳምንት ስለሄድ አጎቷል ማለት ያያቷ ልጅ የተወሰነ ምንተኛ መሰለኝ ሽማግሌ እንደይመጡ ስታቅ ወደ ጎረቤት ሄደች አንብለው ሽማግሌዎች እና ነገር ይሄን መረጃ ሲባቸው በጣም እሷም አዘነች ነግራ ታዘነች ባለቤት ተመልሳ መጣችና በቃ ትዳራችን እንፈጽመዋለች በቃ ምንም አያስፈልግንም በቃ ዘመድም አያስፈልግም ትዳራችን እንፈጽመዋለች ስትለል ቢሰዎች ደግሞ በጣም ይወዷታል እንዳልኩ ቆንጆና ስርዓት ያላት ናት ብዙ ነገር የሚያምር ናት ቢሰዎች የሷን ስለሚወዷት እንዳትጎዳብን ብለን ከቢሰዎች ጋር ተመካክረን ቢሰዎች እንደውም ሰርጉ እዚህ ቤት ውስጥ ነው የሚሆነው እኔ ክብር እንፈልገው አባቴ እዚህ ነው የሚፈልገው ሰርጉ እዚህ ነው የሚሆነው ሲለን ነው አይሆንም እሷን ቢሰዎች ይሏት እንቢ ይሏታል እንቢ ስላሏት የተወሰኑ የመስራት ጓደኞቿ ስላሉ ሰርጉን በመናፈሻ እናደርገው በመናፈሻ ስናደርገው የማነቤት የሚባል ነገር ስለማይኖር ቤቷ ቤት ወንድ ቤት የሚባል ነገር ስለማይኖር እንዳይሰማት ብለን እንዳይሰማት በሚል ይሄን ቤተሰቦችን አሳምኜ አጠቃላይ ድግሱ ማንኛውም ነገር ይዘው በሄርስ ጌም መናፈሻ አንድ ደሴት ይዘን እዛ ሳለፍ ካሳለፍን በኋላ በቃ ኑሯችንን መምራት ጀመረ ኮንዶሚኒየም ዛ ካይ ኮንዶሚኒየም ተከራየን እዛው ተከራይተን ኑሮ ጀመርን እሺ ከአመት በኋላ አንድ ልጅ ወለድ ምናልባት እኔ አንድ የሆነ ውስጥ የሚቆረቁር ነገር አለ ማለት ቀደም ሲል ሊሆን አንድ የሰማሁት መረጃ አለ ምንድነው ዳ የሆነ እንጨት ፋቂ የሆነ ይዛለች በቃ የሆነ ህይወቷን የማይቀየራት ማለት ነው ነገር አክስቷ ያሉት ማለት ነው ነበርና ይሄን ስለሰማው ብቻ የተሻለ ሰው ለመሆን ብዙ ነገሮች ያን ጊዜ እንዳልኩ በማህበር ቃልቲ አካይ ይሰራሉ እንደገና ደግሞ ጁስ ቤት ይሰራሉ እንደውም ጋብቻ ይሄን ስመሰረት ጁስ ቤቱን አቁሚ የጁስ ቤቱን ካፒታል ይልና ፍርጆቼን በሙሉ ወደ ቤት ለትዳር ይሆናል ብዬ ወደ ቤት ያስገብቼ የቀረውን ገንዘብ ለጋብቻችን መፈጸሚያ እንደሆነ አድርጌው በዚህው አልፈን በቃ አንድ ሁለት ይያልን ደስ በሚል ፍቅር እየኖርን ከስራ ስመጣ ያመጣዋት ይሄን የሚሉት ማናቸው ደሃ ነው እንጨት ፋቂ ነው ያሉት ማናቸው እኔ መግለጽ ምናልባት አያስፈልግም አክስታቸው ብለይ ነበር ብዬ ነው ግን ምንድነው መሰረቱ እኛ የተጋባነው ቤተክርስቲያን በእግዚአብሔር ቃል ኪዳን ባደኩባት ቤተክርስቲያን እሷ መጣች እዛ ላስተምራት መጥቼ እዛው ተዋወቅን እዛው የራስ ያረኳት መብራህን ለምን የራስ ያረኳት ጋብቻችን ፈጸም ማንንም በሌለበት ጋብቻችን ባውደ ምረት ፈጸም ሰመትርት አካባቢ ሰዎች አጅበውን አንድ የሷ ቤት ሰዎች ሳይመጡ ትዳራችን መሰረትን ጨረስን ኑሮ አንድ ብለን መኖር ስንጀምር እኔም ስሮጥ እያልን አንድ ልጅ ወለድ ድብቅ አንድ ልጅ ስንወልድ የመጀመሪያ ልጃችን ወንድ ልጅ አናንያ ልድ ስንወልድ ቤተሰብ ተቀላቀለ የቤተሰብ መቀላቀላ ምንም አልከፋኝም ትናንት ያለኝ ነገር አልከፋኝም ለምን እሷን ስለመወዳት ሁሉ ነገር ማየው በእሷ ስለሆነ እንደገና ዘመድ ስጋ ስለሆኑ ምንም ነገር ማድረግ ስለማልችል የኔ ድርሻ ተለውጦ ማሳየት የተሻለ ሰው መሆን ስለናቁኝ የተሻለ ሰው ለመሆን ብቻ ነው የኔ ጥረት እንጂ ከዚህ የዘለለ ሌላ ወደዚህ ዛ የምላቸው ነገሮች አንዳሽ ነገር ሁሌ እሷን ስለመውድ ሁሌ በእሷ አይን ስለማያቸው ምንም ማድረግ ነገር የለም እናቷ መጣች ከአርባ ምንጭ አላሳደገቻትም እናቷ መጣች ብዙ ጊዜ ትቆያለች እኛ ጋር አንድ ወር ረፍት ትቆያለች የሆነ ክስተት ፈጥራንም ትሄደው ከሰራተኛ ጋር ወይ ከኔ ጋር ብቻ የሆነ ነገር ተፈጥሮ ትሄዳለች አይዞክ ትለኛለች ባለቤቴ አይዞክ ነገር ክስተት ማለት ምንድን ነው ምንድነው የሆነ በቃ እንጋጫለን ባልሆነ ቦታ ነገር እኛ ስንወጣ ወደ ስራ እንኳን ለሰራተኛ ይሄንን አርግላት ባለቤት ጎበዝ ናት ባለቤት ይሄንን አርግላት የምትልሽን ስሚያት ብላት ወጣ ስትመለስ ከሰራተኛው ጋር ተጣልተን እናገኛታለን በቃ ክፍለ ሀገርም ሰው ስለሆነ መሰለኝ አስቸጋሪ ነገር ነው አሁን የሷን ታሪክ ማንሳት ፈልጌ ሲያወራ ትዳሬ ማዳን ከሚለው አንፃር ነው ወደ ኋላ ልመለስና እንዲህ ያልኩኝ ትዳራችን ገፋ ልጅ ስንወልድ አክስቷ መጣች እናቷ መጣች በቃ መጡ ተቀበሉ በጣም ያሳዝነኝ ነገር ትልቅ ነገር እኔ የቤቱ አባወራ ነው ባለው የቤት ባለቤት ማታ አባወራ ይባሉ ዘመዶች ሲመጡ እንኳን የዚህን ስሜት አይሰጡኝም የዚህን ክብር እንኳን አይሰጡኝም ለምንድን ነው ስለሚገባኝ ትዳሩን ስላልፈለጉት ብቻ ስለሚገባኝ ብዙ ቂም አለኝ በምን ምክንያት ነው እናንተን ትዳር አልፈለጉትም ብለም ተታስበው መጀመሪያም ጋብቻውን አልፈለጉት ለምን አላውቅም እኔን ስለምታቀኝ ላይፌን ህይወቴን እዛ ወርቁ ሰፈር ስለምታቀኝ ህይወቴን ስለምታቀኝ አክሷ የተሻለ አስተባይውን ወይ ደግሞ ሌላ ላፕታውን ድራት አስተባይውን የእግዚአብሔር ስራ ደግሞ ዘር ከዚህ ከሱ ቀጥል ድምጽ የእግዚአብሔር ስራውንና ደግሞ ከኔ ጋር አገናኛትና እግዚአብሔር ከፈቀደው ነው ልጅ የሚሰጠው ከዚህ አንፃር ነው ቤተሰቦቿ የኔ ላይፍ ስለሚያቁ ብዙም አልፈለጉትም ነበር ስለዚህ እኛ ግን ስንኖር ካለ የገቢ ምንጭ አንፃር ማለት ነው የገመትከውን አንተ ኖ ያንጻር ሳስበው እነሱ ምንም ይላችሁ ማለት ባለቤቴ ምንም ይላትም እኮሱ አንተ ታዳጊነን ለሀብታም ወይ እንደዚህ ገንዘብ ላለው ሰው ይድሯት ለመዳርስ ከፈልገው ብለ አድንገት አላቁ እንዲህ እንትን አለ ይሁን ወሬው እንዲህ አላቀርቡ ምንድነው ግን ይሁን ውስጣቸውን አመማቸው ተጎዱ ለምን እንዲህ ሆነ ብለው ተጎዱ ሲላክሷም አስተማራታለች አያቷ ጋውና ስላስተማረቻት ብቻ ይሁን ውስጣቸው
አመማቸው ግን ሷኒን ስለመረጠች እኔን ስለወደደች ትዳር ስለሆነ ትዳራችንን ይዘን የኖር ልጅ ወልደናል ብያለሁ። ልጅ ስንወልድ የማረሳት ነገር አንድ ነገር አለች። ቢስም ከባድ ነው ትዳር የተዋደደ ሰዎች ላይ መግባት ከባድ ነገር ነው። እኔ በዛኑ ከተወሰነ ጂን አጠረኝና ገና አዲስ ነን ልጅ ወልዳችን ነው ሁሉ ነገር አዲስ ነን ደግሞ ትንሽ ይበገዛውና በጣም አረሳት ውስጤና ሁሉ የሆነ ምትነካ ነገሮች ሁሉ ውስጤ ያስቀምጫቸው ማለት ነው። ትንሽ ይበገዛውና ወንድሜ ታናሽ ወንድሜ ታች ኮሚናሉ ወርዶ አረዳትና ያረዳት ይላል ውሃን ጣሊ ብሎኝ ኮንዶሚኒየም ሶጣ ቤት ውስጥ ነበረችና ለመዶ እኔ ጓሃቀልቺ እዛው ውስጥ ስገባ አላየችኝምና ለውጣ ስል ስልክ ታወራለች። ትንሽ ትንሽ ውሻም ታክ ነገር አዱላት ማስተሪ በጣም እንትን አልኩኝ በቃ ደነገጥኩኝ በጣም እኔ የነገ ላይፌን ነገ ምን እንደሚዝም ያውቃ ነውና ነገር አልተሰማኝም። በቃ እሷም ሰማች አይዞክ ምናምን አለች። በጣም ከባድ እንደሆነ ታውቃለች። ከኔ ጋር ያላት ፍቅር እንዶ ከኔ ብሳ እሷም ይማፍቀር ጀመረች መውደድ ጀመረች። አዎ እኔ ደግሞ ለኔ ይበልጥ ለምንሰራቸው ነገሮች ሁሉ የተሻለ ስለሚሆን እንዳልኩ አንድ ልጅ ወለድን። ልጃችን ያደገ ሲሄድ ሷ ዲግሪዋን ጀመረች። ብዙ ጊዜ ልጆቼን ስል ከመጀመሪያ ሰተሰው ሁለት ልጆች ነው ያሉኝ። ልጄን ከእሷ ይበልጥ እኔን ያሳደጉት እሷ ጠዋት ወታ ማታ ምገቡ። እኔ ደግሞ የግል ስራ ስለምሰራ ልጄ ሲያመው ልጄ ሳስቆርበው በቃ ብቻ ምን ብዬ ልንገር በጣም ብዙ ነገር መስዋዕትነትን ከልጄ ጋር ከአመት ውስጥ ግማሹን አመት ያሳለፍኩት ከልጄ ጋር ልጄን ሲያመው እናቴ ጋር ሶስት ሰራተኛ ስናጣ እናቴ ጋር ይወሰድኩ ከእናቴ ጋር እያመጣው ኮንዶሚኒየም ዘይ ያወጣው በቃ ለልጄ ከእሷ ይልቅ አንተ ተንከባክበ ልጅ እናሳደገው። ታዲያ ምን ችግር አለው አባት አይደለ? አሁን ልገልጽ የፈለግኩት ምንድን ነው የከፈልኩት መስዋዕትነትን የከፈልኩበት መስዋዕትነት ይህን እያደረጉ ማታ እሷ ከትፍ ስፈጣ ደውዬላት ልጄን ይዤ እኔ ብቻዬን መጥቼ እሷን ይዤ ስመጣና ልጄን ይዤላት ሲሄድ ደግሞ የሚሰማ ስሜት አንደኛ ሙሉ ቀን አታው ነው የምትለው እና እዛ ቤት እስከምድረስ ትንግብግባትን ተንጠልጥና ትሄደው። በጣም እኔ ባለቤቴ በጣም ስርዓት ያላት በጣም ምንድ በቃ ማንም እንኳን ወንድ ልጅ አይደለም ሴት ልጅ አይቶ የሚወዳትና የሚያከብራት መልካም ሴት ናት። ግን መጨረሻ ላይ አሁን ስለመጣበት ምን እንደገባብን መጨረሻ ላይ ስለመጣበት እንዲህ እያልን ደስ እንዲላት ልጄን ይዤ ታክሲ ሰራ ጋር ጠብቃትና ቅፍ አድርገው ደስ ከኋላ ሄዶ ቅፍ አድርጓት ይዟት እንዲህ እያልን እንመጣ ነበር እና ደስ የሚል ፍቅር ኮንዶሚኒየም አካባቢ መስክሩልን። ምን አይነት ፍቅር ነው ለአካባቢው አርያ ሁንን በቃ ብቻ እንደነሱ አይነት ፍቅር ይስጠን እንደነሱ አይነት ፍቅር ይስጠን እየተባባልን በጣም በቃ እንዴት ብዬ ልንገር ደስ የሚል ፍቅር ነበረ እያለ ቤተሰቦች ገቡ እንዳልኩ አንዳንድ ነገሮች ክፍት ብሎ ነገር ይፈጠራል። ምንድን ነው እንጋጫለን፣ እንታረቃለን፣ እንጣላለን የሆነ ማለት እኔ የምፈልገውን ይህ የወንድነት እንትኔን ሁሉ ማክበሩ ላቆመች ሆነ እንደ ንቀት ይሁን አላውቅም፣ ብቻ የተለያየ ነገር እንትኗ ተቀየረ። ምንድን ነው ግን በአብዛኛው የሚያጋጫችሁ? ምናልባት አሁን ቅድም አንድ ነገር ብለህ ነበረ፣ አይምሮ ውስጥ ተቀምጧል። በእርግጥ ለክፋትን ባልጠቀምበት እነሱ የሚናገሩት ነገር፣ እነሱ የሚነግሩኝ ነገር፣ ስለ እኔ የሚያወሩት ነገር አይምሮ ውስጥ ተቀምጧል ብለኛል። ምናልባት ያ ነገር እየረበሸ ኪሆን ኢሞሽናል እየሆን ወይም ስሜታዊ እየሆን ኪሆን ምናልባት የምትጋጩት የምንጋጭበት ምክንያቶች በዋነኝነት ምንድን ናቸው የሚያጋጫችሁ? እኔ ማክበር አቆመች፣ እኔ መርዳት አቆመች፣ እኔ ብዙ ስራዎችን ነው የምሰራው። የተሻለ ያቺ ስም ስላለች የተሻለ ህይወት ለመኖር የተሻለ ሰው ለማድረግ እሷን በምጥርበት ሰዓት ታዳምጠኝም፣ ፍላጎቴን አታሟላልኝም፣ አስፈላጊ ነገር አለም፣ ደክሞኛል፣ እዚህ የምታቀርብልኝ ነገሮች ሁሉ እንድንጋጭ ያደርገናል። እንደገና በጣም እኔ ባለቤቴ እንትን ከሚለኝ ከሚሰማኝ ስሜት ማታ በሆነ ጉዳይ ተጣልተን ካደርን ጠዋት ቁርስ ሳልበላ ከሄድኩኝ መሳሳት እሷ ሁልጊዜ ትደውልልኛለች። ሳትደውልልኝ ታልፋለች። ማታ ተገናኝተን እንዲሁ ካደርን ተኮራርፈን ለሽማግሌዎች ወይ ደግሞ ለንስሐ አባት የምታቀርበው ችግር ብላ ዋናውን ችግር አለ በምን ተጣላ የመጀመሪያውን ችግር አታቀርበው። ከዛ በኋላ ቁርሱን ሳይበላ ሄደ በዚህ ገብቶ እንደዚህ ሆነ እንደዚህ ያደረገኝ ነው ሰደበኝ በዚህ ገብቶ እንዲህ አይነት ነገሮች ነው ችግሮችን የተፈጠሩ ችግሮችን ማድረግ ማጥፋት ምናምን ነገር የሚባል ነገር አትችልም። ይቅርታ በሙሉ እድሜ ዘመኔን ከእሷ ጋር ስኖር እሷ እያጠፋች እኔ ይቅርታ እያልኩ ኖሩ ስለምወዳት እንዲህ እያልን ስንኖር ኑሮ ስለሆነ አንተ ይቅርታ ትላለህ። ጥሩ እሺ፣ እመለሳለሁ ወደ አንተ ቲጁ። ምናልባት የዛሬ ባል ታሪካችን ታሪክ በጣም ውስብስብ ነው፣ ውስጡ በጣም ብዙ ነገሮች አሉበት። ግን እንደው ምናልባት አንድ ጥያቄ ማንሳት ፈልጌ ነው ወደ አንቺ የመጣሁትኝና የቤተሰብ ጣልቃ ገብነት እንግዲህ ብዙ ትዳሮችን ሲፈርሱ ወይም ለመፍረሳቸው ምክንያት ሲሆን እናያለን። እና እንደዚህ ቤተሰቦች እየመጡ ተናግረው የሚሄዱት ነገር አንዳንድ ቤተሰቦች ፊት ለፊትም ተናግረው ይሄዳሉ። ባል እየሰማ ወይ ሚስት እየሰማችም ፊት ለፊት እንዲኮኖ አንቺ እሱን ማግባትሽ ወይም ደግሞ አንተ እሷን ማግባት ብለው መሀል ገብተው እነዛን የተዋደዱ እነዛን የተፋቀሩ ሰዎችን ይለያያሉ። እና እንደው መኖር ይቻላል ግን አሁን እነዚህ ነገሮች አለመስማት በቃ ቤተሰብን ጣልቃ አለማስገባት እንደዚህ አይነት ወሬዎችን ሳይሰሙ መኖር ይቻላል? ይከብዳል።
ትክክል ነህ። ምናልባትም ዛሬ ባለ ታሪካችን ሲያነሳው የሰማሁት ነገር ቤተሰብ የሚፈልገው ነገር አለ። በነገራችን ላይ ሁሉም ቤተሰብ ነው እናት ስለሆንኩ ማለት ነው። ለልጅ እንተም ልጆች አለ ይሄ ነው አባት ነህ። ስለዚህ ለልጆቻችን የምናስባቸው ነገሮች አሉ። ማለት እምትመኘው ልጄ እንዲደርስልኝ፣ ልጄ እንድታገባ፣ ልጄ እንድትማር የምፈልገው የራሳችን ፍላጎት አለ። ግን ችግሩ ምን ይሆናል መሰለ የራሳችን በእንግሊዘኛው አንፊኒሽድ ኢሹ ምን ነው እኔ ሳላሳካው በህይወቴ እኔ ሳላገኘው ምናልባት ገንዘብ ሊሆን ይችላል፣ ምናልባት በጣም ጥሩ ተትና ያለው ባል ሳላገባ ሊሆን ይችላል። በአጠቃላይ እኔ በህይወቴ ስኖር ያላገኘሁትን ነገር እንደ ቤት ስራ ነው ውስጥ ይቀመጥና የሚቀጥለው ትውልድ ላይ እንዲፈጽሙ ትፈልጋለህ። አሁን ትልቁ ግጭት እዚህ ላይ ነው። አንዳንዴ ቤተሰብ በተለይ ፕሮግራም የሚሰሙ ቤተሰቦች አቃለሁ ይሄ አይሆንሽም ይሄ ትሆናለች እያለን እንመክራለን። ችግር የለውም ሜንቶር ማድረግ እንደው የቤተሰብ ግዴታው ነው። ትክክለኛው ነው ካልሆነው ነገር እንዲለዩ ልጆቻቸው ማስተማር አለብን። አትሆንም ብሎ ማምከር ማስተማር ይቻላል፣ ግን ተገቢ ነው። ግን ምንድነው በተለይ በጣም እዚህ ጋር እንድንጠቅነቀቅ ምፈልገው እኔ ለልጄ የምመክራት ምክር የኔ ያላለቀ ፍላጎት ነው ወይስ ልጄ የሚያስፈልጋት ነገር ነው? ይሄን ነው በቃ ትልቁ መለየት ያለብን። በጣም ብዙ ወላጆች እኔ ለልጄ አቃለሁ እንጂ ልጄ ምን ትፈልጋለች አንቺ ምን ትፈልጊያለሽ ብዬ ግን አልጠይቅም። ስለዚህ ግን ምንድነው ምን ይሆናል ማለት ነው መሃል ላይ ጋፕ ይፈጠራል። ምናልባት እሱ ቤተሰብ ላይ የተፈጠረው ነገር ይሄ ነው። ኤክስፔክቴሽን ናቸው ቆንጆ ናት ተማረች ናት ለዚህ ለሷ የሚገባው ብለው የሳሉላት ባል አለ እሷ ደግሞ የሳለችው ባል አለ ማለት ነው። ፕሮብሌሙ ችግሩ ጋር እንደሚሆን ልንገር፣ ከቤተሰብ ጋር ያለን ቦንድ ያለን ትስስር ስለማይሰበር በየቀኑ ስትሄድ የገንዘብ ችግር ከሆነ ስለማጣታቸው አብራሽ የተማረችን ስታስተውሻለች እሷ እኮ ተቀየረች እንደዚህ እንደዚህ ሆነች እከኔ እኮ እንደዚህ ውጭ ወጣች እንደዚህ ነጋዴ ያገባች እኚህ የሚወሩ ወሬዎች ቀላል ይመስሉናል። በየጊዜው ከተደጋገሙ ግን ሀይ ጉልበትን ድሬንድ ያደረገው ያደክመዋል። እየቀነስ እያደከመ እየሸረሸረ ማሰብ ትጀምራለች። በጣም ብዙ ሴቶች እኔ ስራ ላይ ስላገኘው ነው ለምድሮ ነ ጥሩ ህይወት የማይገባኝ ለምድር የተሻለ ገንዘብ በዚህ አጋጣሚ እሱን ባለቤት ናት እያልኩ አይደለም፣ ግን ለማስተማር ያክል ነው። ለምድሮ ነ የተሻለ ባልማ ያላገባሁት ወር ደግሞ ለምድሮ ህይወት ያልተቀየረው መነጫነጭ ኮምፕሌን ማድረግ በፊት ሰምታቸው የማታውቃቸው ነገሮች ኡፍ ደከመኝ በፊት የታክሲ ሰልፍ የማያሰለች ሰው ሰልቸት ትጀምራለህ። እና በጣም በጣም ባይዘዌ በርካታ ሰዎች አይቻሉ። ፕሮብሌሙ ምንድን ነው? እየሸረሸረ ይመጣል። ተስፋሽን እንትን እያደረገ ይሄዳል። አዎ ግን እንትኑ ማድረግ እንችላለን። ማለት ማስቀመጥ አንድ ነገር ልናገር እና በጣም ጠቃሚ ይሆናል ብዬ ስላሰብኩኝ ይሄንን እንዴት ነው ይሄን በሽታ ይሄ ቫይረስ ወደኛ እንዳይመጣ እንዴት ነው መስመር እና ምናሰምረው? ክስ ከእናት ከአባት ተለይተ ስለማትኖር በነገራችን ላይ ሰው በሰጠው ጆሮ አቅም ነው የሚሰማ። በነገራችን ላይ እንዲህ አይነት ቶፒኮች ይሄ አቅም ኑሮ የሚያወዳድሩ አይነት ወሬዎችን መስማት አለመፍቀድን ካወቁ ሰዎች ማውራታቸውን ያቆማል፣ ሊደክማቸው። ምክንያቱም አንተ እድል አትሰጣቸው። አንተ መስማት ስለምትፈልገው አጀንዳ ብቻ የምትሰማቸው ከሆነ ጉልበት ትሰጣቸዋለህ። ስለዚህ የሚያወሩት ምን ይባላል ደግሞ እሷ እኮ ስለ ባሏ ሲነሳ አትወድም፣ እሱ ሚስቱን አታንሱበት ይባላል አይደል? ወይ ተውት ማለት በጣም በቃ በማሽሟጠጡ ሊወራ ይችላል። ይሄንን ግን በማድረግ ይህንን ቫይረስ ቤታችን ውስጥ እንዳይመጣ መከላከል እንችላለን። ባውንደሪ በጣም ጥሩ። እንግዲህ ከዛ በኋላ ይሄ በመሃል ግጭቶች መጡ፣ ትንሽ ትጣላላችሁ፣ ከዛ ትስማማላችሁ፣ አለመግባባቶች ይፈጠራሉ፣ ከዛ ደግሞ ሰላም ትሆናላችሁ። በዚህ መሃል ነው ወደ ባለሙያ ሄድከው? አዎ በዚህ መሃል ወደ ባለሙያ ከመሄድ በፊት ነሳባታሉ ታማከርኳቸው ያንን ችግር አሳክላለሁ አለች። አሳክላለሁ ብላ ሳምንት አሳክለችና ተመልሳ ወደዛ ነገር ውስጥ ገባች። አሁንም መግባባት ቤት ውስጥ ጠፋ። ምታሳክለው ምን እንደሆነ መግለጽ ባልፈልግም ይሄና የሷ ነገር ስለሆነ ብዙ ጊዜያትን ፈጀን። ስንፈጅ ሁለተኛው ልጃችንን ወለድ። ሁለተኛው ልጃችንን ስንወልድ ከጸነሰች ጊዜ ጀምሮ እስከ መጨረሻ ድረስ ሰላም የሚባል ነገር ቤታችን ጠፋ። መግባባት የሚባል እኔም የባሰው እንኳን ማለት ለምን እንደሆንኩ እንኳን አላውቅም። መውዳት እየወደድኳት እኔም ጨከንኩባት። ከምሰጠኝ መልስ እንዳልኩ ይቅርታ አትጠይቅም። የተፈጠሩ ነገሮች ሁሉ ይቅርታ እየጠየቅኩ ነው። የምታደርጋቸው ነገሮች ሁሉ በሙሉ በቃ መጣጣም አቃተን። በቃ ምናልባት ግን ከጸነሰች በኋላ ነው ይሄ ነገር የመጣው ብለኸኛል። ከጽንሱ ጀምሮ ብለኸኛል። ሳታስቡ ሳትፈልጉ ነው ይሄ ጽንስ የተፈጠረው? አይ ፈልገን ነው። እኛ ሁለቱን ልጆቻችን ፈልገን እግዚአብሔርን ጠይቀን የተወለዱ ልጆች ናቸው። ግን በቃ ምን እንደገባ ትዳራችን ውስጥ ቤታችን ውስጥ ምን እንደገባ አላውቅም። ያቺ መውዳት ያቺ የምትወደኝ ያ ንጹህ ፍቅር ያ ሰውን የሚያስተምር ፍቅር በቃ ቤታችን ውስጥ በቃ ሰላም ጠፋ። ምንም ነገር እንዲህ የሚጨበጥ ለሽማግሌዎች የሚጨበጥ እንኳን ችግሮች እንኳን የሉንም። እንዲህ ያደርገኛል እንዲህ እንዲሆናለሁ እንዲህ እየተባባልን ብቻ ቤታችን ተናጋ። ሲናጋ
ትዳሬ ደግሞ እኔ በቤተክርስቲያን ጋብቻዬን በቤተክርስቲያን ስላደረኩኝ ትዳሬን ማዳን ማትረፍ ስለምፈልግ ብቻ ይህን ትዳርን ሊያድኑልኝ ወደሚችሉ ሰዎች የስነ ልቦና ባለሙያዎች ሄድኩኝ። ሄድ እኔ ስለ ስነ ልቦና የማውቀው ነገር የለኝ። ሰው ጠየቅኩኝ። እዚህ አካባቢ አለ አሉኝ። ፒያሳ አካባቢ ኢንተርፕሬነርሺፕ መጽሐፍ የጻፉት ዶክተር ወታው ከእሳቸው አጠገብ የሆነ የህግ ባለሙያ ነው አካባቢው ላይ ዘሪሁን ይባላል። አስታውስም የዛሬ 5 ዓመት አካባቢ ነው 4 ዓመት እንዲህ አካባቢ ነው አላስታውስም። ሄጄ ያለውን ነገር ባለቤቴ ነው ወዳታለሁ የልጆቼ እናት ናት። በጣም ተዋደን ተፋቅረን ለሰው አርአያ ሆነን የምንኖር ሰዎች ነን። ነገር ግን ቤታችን እንደፈረሰ ሰላም አጣን፣ ተጣላን፣ አንግባባም። ያለውን ነገር በደንብ አድርጌ ስነግረው ምን አለኝ እሱ የተለያየ አነስ አነስ ይሆን ማለት የራሱ የሆነ ባለሙያ ነው ይሁን አይሁን አላውቅም። ባለሙያ መሆኑን መረጃ አልጠየቅኩም። ግን ምንድን ያለኝ አንደኛ ያለውን ነገር ከመጀመሪያ ጀምር ያለውን ነገር ንገር ብሎ ነገር ከተረዳኝ በኋላ ምንድን ነው የመጀመሪያ ወሰደኝ የምትቀናበትን መንገድ ተጠቀማለኝ። በምን አይነት መንገድ ነው የምቀናበትን መንገድ የምትጠቀመው ብዬ ሳስብ አንድ ምን አለኝ የሆነ ምታቃት እህታዊ የሆነች ጓደኛ የለችም የስራ ባልደረባም ትሁን ሰፈር ሰውም ትሁን በየትኛውም መንገድ የእሷን ፎቶ ውሰድና ያዝና ያንን ፎቶ ቦርሳክ ውስጥ አድርገዋል። ቦርሳክ ውስጥ አድርገው ሲለኝ እኔም ደግሞ የበለጠ በቃ የሆነ ቀንታ ወደ ትዳሯ ትመጣለች ባሏን ታስባለች የሚል ነገር አሰብኩና በነገራችን ላይ ይህንን ሳስብ ሚስቴ በእኔ ላይ አትቀናም፣ እኔም በእሷ አልቀናም። ቢሮ ነው ሄዳ ባንክ ነው የምሰራው። እዛ እንኳን እዛ እየሰራች እንኳን እኔ አንድ ቀን ቀንቼባት አላውቅም። እሷም ታውቃለች፣ ምናልባት ልታናግራት ትችላለች። ቅናት የሚባል እኔ ጋም እሷ ጋም ቅናት የሚባል የለም። አምኛት አመም ነው። እኔ ባለቤቴን አቅመውን ስለማውቀው በሌላው እንዳለ አልቀናም። በሌላው እንዴት ሆናለች ብዬ ሚስቴን አንድ ቀን አስቤያት ማለት እስቲል እስካሁን ድረስ ተለያይተና 2 ዓመታችን ነው። እስካሁን ድረስ እንኳን ሚስቴ ከሌላ ወንድ ጋር ትሄዳለች ብዬ አልጠብቅም። ልጆቿን ተንከባክባ በጣም ጎበዝ ናት። ለልጆቿ ከኔ ጋር ብቻ የሆነ እንዳንስማማ ምን እንደገባ አላውቅም እንጂ ሙሉ እኔ አይደለሁም ሁሉ የአካባቢ ቤተሰብ፣ ጓደኞቿ፣ የስራ ባልደረቦቿ መልካምነቷን፣ ጥሩነቷን፣ ሴትነቷን በጣም ማንም ሰው ይወድላታል። እርግጠኛ ነኝ እንዲሁ በራሴ ግምት ስገምት እንኳን እሱ ነው የሚበድላት እንጂ እሷ ትበድላለች አትልም። እኔም አልበድላትም እሷም አትበድልኝም። ግን መሀላችን የገባ ግን አንድ የማናውቀው ነገር አለ። እግዚአብሔር የሚያውቀው እኔም እሷ የማናውቀው አንድ ነገር መሀላችን ውስጥ እንደገባ ቃል ወደ እንትሪ ልመለስና ወደ የስነቡ ባለሙያ ልመለስና ያንን ፎቶ የምትለብሱበት ቁምሳጥን አጠገብ ለጠገብ ነው አለኝ። አዎ አንድ ላይ ነው እሷ በዚህ ጋር ጋር የቀኝ ነው። በቃ እዛ ጋር ቦርሳን ጣለውና ወይ ፎቶ ጣለው እና ሄዳለኝ እና ያንን አድርጌ አይታው እስክ ማታ ድረስ ተንቀጥቅጭ ስራ እንኳን አልሰራውም። የሆነ ምን እንደምትለኝ ምናምን ነገር እ ስመጣ በጣም የሚገርማችሁ በቃ ጦርነት ተፈጠረ። እንደገና ደግሞ ለሱ ማጠናከሪያ ብዬ በራሴ ደግሞ አስቤ ድሮ ገና ልጅ እያለሁ የተጻጻፍኳቸው ደብዳቤዎች ነበሩ እና የተጻፈልኝ ደብዳቤዎች ነበሩ ስብስቢቃቸው አስቀመጥኳቸው ነበሩ እና አይጠቅሙኝም። ግን የድሮ በጣም ትንሽ ልጅ ሆኜ 10 ምናምን ዓመት ሆኜ እነሱን አስቀምጬ ነበር አንድ ላይ አድርጌ ከፎቶ ጋር ቁጭ አልኩ። ትዳሬን አድናለሁ ብዬ ሳስብ ሌላ እሳት ተለኮሰ። እዛ ሽማግሌዎች ፊት እሱ እንደዚህ አድርጎ ሌላ ሴት ይዟል፣ ይህ ፎቶ አገኘው ምናምን በቃ ቤቱን በአንድ እግሩ አቆመችው። ከዛ ደግሞ ጭራሽ እደርም ብሎ ደግሞ ከዛ ደግሞ ሁለተኛ ደግሞ እሱ ከነገር ያው አንደኛው ነው ይሄ መጀመሪያው ምክር ነው። ሁለተኛው ምክር ደግሞ ምን አለኝ? እስቲ አምሽተህ ትመጣለህ? እኔ ከስራ ውጭ አላመሽም ስለው አምሽተና እስከ 6 ሰዓት አካባቢ ቆይተህ ግባ ሲናስሪ ሚስቴ በተፈጥሯ ብታመሽም ብታድርም ደውላ የት ነው ያደርከው በዚህ ገብቶ ምናምን አትል። በቃ የሚገርመኝ አሁን የሌላ ሰዎች ትዳር ያለው አትመጣም ወይ የት ነህ ለምንድን የቆየኸው ምናምን ሚስቴ እንዲያትል ተበላው በለ ካልበላ ችግር የለም ካደርክ ካላደርክ እንዲህ ማደር ይባልኛ ቤት የለም። አክብሪያት ነው አክብራይ ነው ያለኝ ፍቃድ እሷ አታድርም ያለ እሷ ፍቃድ አላድርም ነው ነገሩ። ምናልባት ገዳም የሆነ ቦታ ካልሆነ በስተቀር ከልጆቼ ከሚስቴ ተለይቼ ማድርበት ቀን የለኝም እና እስቲ አድረህ እንትን አምሽተህ እስከ 6 ሰዓት ና ሲለኝ የኔ ጓደኞች መጠጥ አጠጡ ከማውቃቸው ከሰፈር ልጆች ጋር አብሬያቸው ሄጄ አንድ ድራፍት ያስኩና እስከ 6 ሰዓት ድረስ እንቅልፍ ጣለኝ። ይዘው ማለት ልምዱ የለኝ 3 ሰዓት እኛ ቤታችን እንደገና መጠጡን ስለሌለኝ ከዛ በዛ ሰዓት ስመጣ ተኝታለች ምናምን ሰራተኛ እራት ሸፍናልኝ ምናምን አስቀምጠች ቼክም አላደረገችም። ከዛ በጥርሷ ነክሳ ቁጭ አደረገችው። ከዛ አሁን ሌላ ጊዜ ደግሞ እንደነገርኩ እንጣላለን ሽማግሌዎች አስታርቁና እንጣላለን እንዲህ እያለ ነበርና አሁን በዚህ ምሹ ተነሳና ሽማግሌዎች በመከራ እንዲህ እያለ ታረቁ። ከዛ በኋላ እንዲህ እያለ ጥሩ እስቲ ቆይ አንድ ጊዜ ወደ አንተ መለሳለሁኝ። እኔ በጣም ስለገረመኝ ነው በእውነት ቲጁ። ይሄ እኔ በጣም አስታውሰው ሰፈራውን ጓደኛሞች ሊመክሩት የሚችሉት አንድ ምክር ነው እና አንተ እንዲያማል እሷ እንዲህ በቃ እንዲሆነ የሴት ፎቶ አሳያት
እና በቃ ወይ ያስደውል ምናም ይባል ነበር ይሄ ሰፈ ኤሌመንታሪ ሆነ በጣም ተራ ይሆነ ማንንም ሰው ጀስትም ብሎ እንደ ጓደኛ ሊመክር የሚችል ነገር እንደ ባለሙያ ግን ባለሙያ ነኝ ብሎ አንድ ሰው ያንድን ሰው ህይወት እንግዲህ አሁን ፕሮፌሽናል ነው በቅማድ እንግዲህ ፕሮፌሽናል የሆኑ ባለሙያዎች አሉ የማግባባት የማስታረቅ ስራ የምክር አገልግሎቱን ስንሰጥ ፕሮሰስ አለው እንደዚህ አይነት ምክር ይመከራል እኔ ፎቶ አስቀምጥ አድረና አምሽተና ተብሎ እንዴት ሰው ይመከራል? አዎ ግን እነተና ትንሽ ፈገግ ያረጋል ለኔም ያስገረመኝ ነበር። አሁን ዋናው ነገር አንተ ወደ ምክክር አገልግሎት ባለሙያ ጋር ሄደ። ባለሙያ ደግሞ የሚያግዘ መንገዶች አሉ። በነገራችን ላይ ምክር መስጠት አይደለም የኛ ስራ። ምክር መስጠት ሳይሆን ሰዎች እምናምነው እምነት አለን። ሰዎች በራሳቸው ችግሮችን መፍታት አቅም አላቸው። የግን ችግር ውስጥ ስንሆን ስሜት መጠናችን በጣም ከፍተኛ ስለሚሆን በጣም ኦቨርዌልምድ ስለምንሆን መፍትሄ ችንም ማሰብ አንችልም ተረጋግተን የሚጠቅሙንን ውሳኔዎች መወሰን አንችልም ለዛ ነው ባለሙያ የሚያስፈልገን ባለሙያ ብዙ ጊዜ ጀመራ ትልቁ ስራ የተወጠረውን ስሜት ስታብላይዝ ማድረግ ነው ማረጋጋት ነው ያው እንግዲህ እሱ ሆኖ እንዳጋጣሚ ማር የበለጠ እንዲያድግ ሆነ ስሜቱ ሰው ምንድነው ካውንስሊንግ ላይ ምክክር አገልግሎት ላይ አንድ ሰው ሲመጣ ምንድነው ጎሉ አላማው ምንድነው አንተ ወደኔ ብትመጣ ምንድነው አላማው ለምሳሌ ፎቶግራፍ አሳያት ውጭ ደር ጠጥተና ለሴት ደውል ምናምን አይነት ምክሮች ተመክሯል የምክክር አገልግሎቱ ጎሉ እሷን ማስቀናት ከሆነ ይሰራል በትክክል ይሰራል ግን የምክክር አገልግሎቱ ጎሉ ስትሄድ አላማው አንተ ጠየቅበት የድክበት ምክንያት ምንድነው? ትዳሬን ማዳን ፈልጋለሁ ነው። እዚህ አላማው መታወቅ መቻል አለበት። ለማስቀናት ለማናደድ ካልክ 1000 ሴት ማስደወል ትችላለህ። ማታ ላይ ቁጭ ብለህ አላማው ይሄ ነው ወይ? አላማው ማስቀናት ነው ወይንስ አላማው ሚስቴ ለኔ ትኩረት እንድትሰጠኝ ከሚስቴ ጋር ሰላም እንዲፈጠር ነው? ይሄን በጣም ተለይቶ መታየት አለበትና ምናልባትም ቀደም ሲል ማስተዋቂያዎች እየሄዱ እየጠየቁኝ ነበር እንዴ የምክክር አገልግሎት ሴቲንጉ ክፍል አለ ወይ ለብቻ ምን ያህል ፕሮፌሽናል ነው ያ ሰው? ፕሮፌሽናል ማለት እንደነው እኛ ጋር በርግጥ ላይሰንስድ አይደለም ማንንም ላይሰንስ የሚሰጥ ተቋሙ ቅና የሚሰጥ ተቋም የለም በጣም በደንብ መኖር አለበት በያስባለው የሚጠይቅ ማለት የኢትዮጵያን ሳይኮሎጂስት አሶሲኤሽን ይሄ በጣም ትልቅ የቤት ስራ አለበት በያስባለው ማህበሩኝ አንዱ ማካል ስለሆነ ነው ማህበሩ ማለት ነው ግን ምናልባት የነበረበት ነገር ምንድነው አይ አራት ሰዎች ነበሩ ክፍል ውስጥ ምናልባት ከተሳሳት ቋርመን እንግዲህ አንድ ኮርነር ይዟል ባለሙያውና ቀስ ብለን ነበር የምናወራው ይሄ በራሱ እንትኑን አሟላ ማለት በጣም ከኤቲክስ ይወጣ ነው አንደኛ በጣም ምክክር እኮ ካውንስሊንግ እኮ ማለት በጣም ኮንፊደንሺያሊቲ ማለት ሚስጥር ተደብቆ ሚስጥር ባንተና በባለሙያው መካከለ የቀረ ነገር ነው ስለዚህ ለም ሶስት ሰው እየተጋራ ነበር እና ምናልባትም ብዙ ጊዜ ምንድነው በስነልቦና ባለሙያ በጣም ብዙ ሰዎች ይመክራሉ አሁን በተለይ ሁሉም ሰው ስነልቦና ባለሙያ ይሆናል ማለት ይቻላል የተማረው ያልተማረው መማር ብቻ በቂ አይደለም ዲግሪ ኦር ማስተርስ ዲግሪ ስላለ በቂ አይደለም ተጨማሪ ስፔሻሊቲ ትሬኒንጎች ስልጠናዎች መውሰድ አለብህ ሌላ ሱፐርቪዥን እና ኮንሰልቴሽን ይባላል አንተን ልምድ ያደጉ ሰዎች ካንተ የተሻሉ ሰዎች አንተ የምትሰራው ምታያቸው ደንበኞች ኬዝ ፕሬዘንት ይያረክ ያቀርብ የሚቆጣጠሩ ሰዎች አሉ ይሄ እንደዚህ ነው የሚሆነው ይሄን መጻፍ አንብብ ይሄንን እንዴት አደረከው ተብሎ ካላ የሚቆጣጠሩ ሰዎች እኔ ስካውን ድረስ እኔም ሱፐርቫይዝ ይደረጋለሁ ስቲል ኮንሰልት ይደረጋለሁ ከኔ በጣም በላቁ ባለሙያዎች ረጅም እድሜ አመት ባላቸው ሰው ምን ልፈልጌ ነው ይሄን ባላሟላበት ሁኔታ ሰዎች አንድ ሰው የሰነልቦና ባለሙያ ነው ለማለት ይከብዳል እንዳልኩ ሁሉም ሰው ሚዲያ ላይ የሚወራው ነገር መጽሔትም ላይ የሚጽፈውም ሰው ይቅርታ ምናልባት ይሄንን ስን ነገር ማለት ነው ግን ስነልቦና ባለሙያ ሆኗል ሁሉም ሰው ያውቃለው ጋዜጠኛነት ሙያ ላይ ያለም ሰው ስነልቦናን ሲያወራ ነው የምታየው በጣም አናሊሲስ ሲሰጥ ፍትትት ታርጉማል በሚያስደነግጥ መልኩ አንዳንዴኛም ስንሰማ በጣም እንደነግጣለን ሶምለለ ፈልጌ ነው ይሄንን ማስተዋል ያው እሱ ምንድነው የጨነቀው እርጉዝ ያገባ እንደሚባለው ሰው ሁሉ ሲጨንቅ ሰው ሁሉ ስነልቦና ባለሙያ ይሆናል ማለት ነው ኮረቤትም የስነልቦና ባለሙያ ይሆናል እና እሱ ስለሆነ ነው ይሄ ለኛ ትምህርት ነው ማስተማያ ውስጥ ላለን ሰዎች ትምህርት ነውና ለዛም ነው በነገራችን ላይ ለዛም ነው እኛም ይሄንን ሐሳብ ላይ ትኩረት አድርገን የመጣነው ትልቁ ነገር እንደ እርቅም አድርገን የምታገኙት ፕሮፌሽናል የሆነ ግልጋሎትን ነው የምታገኙት ለማማከር አገልግሎት የተገነባው ግዙፍ የሆነ ማዕከል ነው ያለን ለእያንዳንዱ የምክር አገልግሎት ሩሞች አሉ እዛ ውስጥ ባለሙያውና እናንተ ብቻ ናችሁ የምትገናኙት ሚስጥራችሁ እንደተጠበቀ ቀደም ቲጂም እንዳለችው ማንንም ሰው ችግሩን ራሱ መፍታት
ይችላል ብለን እናምናለን። ስለዚህ ያንን የምታደርጉበትን ቴክኒኮች ባለፈው ሳምንት እንደምታስተውሱት በሰክሰስፉል ባለ ታሪክ ያቀረብናት ባለ ታሪካችን ወጥቼ ማየት ሰውን ቀና ብሎ ማየት አልችልም ነበር በቃ ህይወቴ እዚህ ጋር አክትሞለታል ብዬ ተስፋ ቆርጬ ነበር ብላን ነበር። ግን ወደኛ ከመጣሽ በኋላ እንዴት ችግሮችን መፍታት እንደምትችል እንዴት ራስዋን ማሸነፍ እንደምትችል ካየሽ በኋላ ግን ዛሬ በኮንፊደንስ ማውራት ይችላልሁኝ ብላ ነበር አለ ምስዩ ፕሮግራም ላይ የቀረበችው። ስለዚህ ያ የሚነግረን ነገር አለ ችግሮች ነገ ማይከሰቱ ማለት አይደለም ግን ወደኛ ከመጣችሁ በኋላ ነገ ችግሮች ሲከሰቱ አትሊስት እንዴት ማለፍ እንዳለባችሁ ባለሙያዎቻችን ያሳዩዋችኋል ማለት ወደ ዛሬ እንግዳችን ልመልሳችሁ በድጋሚ ከዛ በኋላ እሺ ይሄ የምክር አገልግሎት የሚተሰጠ ነገር ተግባራዊ አልሆነም ጭራሽ ግጭትን ፈጠረ ምክንያቱም በየሽምግልናው ላይ ያ ነገር ምሷ ማቅረብ ጀመርሽ ግን አንድ ጥያቄ ላንሳል እስቲ ሁለታችሁን የሚያጣላችሁ ነገር ለምሳሌ ይሄ የቤተሰብ ጣልቃ ገብነቱ ምናልባት አንተ የነበረህን በራስ መተማመን ምናልባት ቀንሶ ቢሆን ይሄው ለምሳሌ ቀድም አንድ ነገር ብለኛል ይቅርታን እንኳን አትጠይቀኝም ብለኛል እና ይቅርታ እንድትጠይቀ የፈለክበት ምክንያት ምናልባት በቃ ይሄ ነገር ሲደጋገም እነሱም ጣልቃ መግባታቸው ያ ነገር አሰልችቶክ ይሆን ምናልባት ታይ እሱ አይደለም ታምቁ የተቀመጠ ነገር ነው ግን በመሐድ በየትራራችን እየመጡ እሱን ነው ቆለለ ነገር ይላችሁ ግን በሆነ አጋጣሚ ይገባል በህመም ወይ ልጅ በመውለድ ብቻ በሆነ አጋጣሚ ይገቡና የሆነ ስተት ያወጣሉ። ትልቁ ነገር ግን ቅድም እነዚህ የስነልቦና ባለሙያዎች ከነገሩኝ በኋላ እጅግ ጦርነቱ እየሰፋ ሄደ። አድናለሁ ብዬ ሳሰብ ጦርነቱ በጣም እየሰፋ ሄደ። እሷ ካንተ ጋር መኖር አልችልም አለች። በቃ አልፈልግም መኖር አልችልም ላይ እት ባለች ማታ ለሊት ተኝተን በጣም የሚገርም ክስተት ተከሰተ። ሁለት ክስተቶችን አነሳ ደስ ይለኛል። አንደኛው ክስተት እንደው ተኝቼ ስልክ የተደወለልኝ ነው። ከለሊቱ 7 ሰዓት ላይ ተኝተን አጠገብላ አጠገብ የተኛ ነው ተኝተን ስልክ ተደወለ። እሺ ስልክ ሲደወል እኔ የመሰለኝ ምንድነው እዚህ ጋር ሱቅ አለኝ ቃሌት ሊላ ነገር አለኝ ቢስቡሽ ጋር የሆነ ነገር ተፈጠረ ወይ ሰራተኞች ጋር የሆነ ነገር ተፈጠረ ቢሄድ ደንግጬ ሳነሳው ሄሎ የኔ ፍቅር የሚል ስልክ መጣ። እንዴ ደነገጥኩኝ። በቃ ይሁን አላበኝ በቃ አንደኛ ቤት ይሄን ያለሁት ዝም ብላ የደወለችው ግን ላውድ ይመስላል ቤት ውስጥ በቃ ቤቱ ጸጥ ስለላለ ሄሎ የኔ ፍቅር ትራስ ይዘህ ከመተኛ በቃ እኔን ያስብከኝ ተኛ አለች። ስትለይ ባለቤቴም ሰማች ልክ 7 ሰዓት ከቤቱ ስትሰማ አቤት ሰይጣን ነገር አልክ በቃ ተጣልተናል በእንደዚህ አይነት ግጭቶች አሉብን እንደገና ደግሞ ሰይጣን ለካ ስራ እየሰራ ነው ያለው ከዛ በቃ ከሰባት ሰዓት ከሌሊቱ 7 ሰዓት ጀምሮ ለሊቱን ሙሉ ቤታችን ሲውል ነው በቃ ተነሳው ወጣው ሳሎን ገባው ሶፋ ላይ ወንክ ቲቪ ላይ አይሰማይ ታይ ስራ ታጂ ብላት በቃ የባሰ ደግሞ መጥፎ ነገር ካልሰራው ስለት ካልሰራው ደግሞ በጣም ቀየራል በጣም ክፉ ነው የሚያደርገው ስላልሰራው እባክሽ ብለምናት በሰራት እንቢ ብላ ስልኩን ያዘችው ሄደች ወደ ቢሮ አንይም ጧት ስራ ስለበዛብኝ ቆይ ቀስብዬ ከሳት ደውላታለሁ እቺን ደውላት ዳሬ እንዲያረግችን ሴት ደውላታለሁ ብዬ ሄድኩኝ። ሴት እሷ ጧት ደውላላት ነበር ስደውላት ነገረቻት ምን አለቻት ባክሽን ይሄው ባክሽን እኔ ማስተዋቂያ ላይ ስራ ማስተዋቂያ ላይ ስራ ማስተዋቂያ ላይ ስልካን ሲዝም ብዬ ሲደብረኝ ነው ወቅስልኝ ደውልኩታል ስትል አሁን ይሄን ሰምታ ባለቤቴ ዝም አለች። እኔ ደግሞ ወደ 6 ሰዓት አካባቢ ደውልኩና ባክሽን በዚህ ሰዓት ደውለሽ ነበር ባክሽን እኔ ባለትዳር ነኝ ልጅ አለኝ ትዳሪ ተናጋብኝ ባክሽ ደውለሽ ነበር ሳት ባክ ዞር ብለ ከዚህ አንድ የሆነ ሴትም ደውላለች ባክ ተሳስቼ ነው ከማስተዋቂያ ላይ አንስቼ ነው አለች። ስም ምን ያልኩ ስላሸነፍኩ ዝም አልኩ። ማታ ስገባ እንቅልፍ አጥቻለሁ ይላል ከሰባት ሰዓት ጀምሮ ማታ ስገባ ዝም ብዬ ገባሁ። ይቅርታ የለ ምን የለ በቃ በጊዜ ገባሁና እኔም ቶሎ ተኛሁ። ምንም እንዲንሳልል ይሄን ይዛ ቁጭ አለች። ጭንቅላቷ ውስጥ የነበረው ነገር በቃ እንዲህ ሆኖ ተፈጠረባትና ይቅርታ ምዛት ለኛለፈች። ልክ እንደዚሁ ደግሞ ወደ ቃሊታ ካይንጨ ስራ ሰራ ነበር ማሽን ጂን ጾም ቀን ነው ማሽን ቆረጠኝና አዝሽ ጋር ደም ሲፈሰኝ ራሴን አዞረኝና ወደዛ ክምቢ ሲሄድ አንድች ልጅ አገኘኋት። ከእናቷ ጋር ክምና ወረፋ ይዛ ወረፋ እስከሚዘይ ነርሷ አዙሮታል ደገፍ አርጊውታልና ደገፍ እንድታረጋግኝ ስትባል እዚህ ግሮ ጉልበቷ ላይ ትራስ አረጋግችኝ ጉልበቷ አድርገኝ እኔ እስከሚድረስ አሳዘንኳትና ምሪንዳ ግዙለት ተብሎ ምሪንዳ ገሳልኝ ጠጣውና ምናልባት ደናሙን ለማረጋጋት ስልክን ስጠኛለች። ስልክን ቀስ ብዬ ሰጠዋት መናገር እንኳን አቅቶኝ ወሰደችና በነጋታው የእስላም ባል ክብረ ባል ስለነበረ ሚስቴን ብዙ ጊዜ እንደልብ ስለማገኛት ስለማላገኛት ስራናት ብዙ ጊዜ ነው የእስላም ባል ሲኖር የሆነ ያድዋ ምናል ሲኖር በጣም ሚስቴን አግኝቼ ከሷ ጋር ማሳለፍ ስለምወድ የራሴ የግል ስራ ስለሆነ ችግር የለብኝም። እና የሙስሊም ባል ነበረ የዛን ቀን አጥሚ ሰርታልኝ አልጋ ላይ ምናምን እንዲቁጭ ላይ ስልኬ እዛ ጋር ነው ቴብሉ ላይ ያለው ነው ተደወለ። ሲደወል ሄደችና ብድጋች ችግር ስለሌለብኝ ምንም የተደበቀ ነገር ስለሌለብኝ አንሺው አልኳት። አንሳ ሄሎ ስትላት አንቺ ደግሞ ማነሽ አለቻት። ያቺ እዛ አክም ቤት ያገኝባት አንቺ ደግሞ ማነሽ አለቻት ባለቤት ስትላት ባለቤቱን እንዲህ ሚስታለው እንዲህ ብላት ዝግት
ምንም ነገር እኮ እንትን የለም። በቃ ተከታተለ ሽማግሌ ሲፈጠር እንዲህ ያለ ቀጠለ። ከዛ በዚህ መሃል ታሽቃለት ያካይ ባህላዊ ከፈቱ አካባቢ ላይ ጥሩ ስም አለ እቁ አሰባሰብ። ግን ከዛ በፊት እስቲ ቆይ ወደ ባህሉ ቤቱ ከመሄዳችን በፊት ግን እኔ እስቲ አንድ ጥያቄ ላንሳለ። የሷ ጥፋታው ምንድነው? ምክንያቱም አንተ በኩለ ለሊት ባለቤቷን አቅፋተኝታ ስልክ ተደወለ አታቃት አይደለ? የኔ ፍቅር ተባለ ምና ይሄ ለጸብ ከበቂ በላይ ነው። አንድ በለኝ ሁለተኛ ሆነ ያልከው ገጠመኝ ሶስተኛ ወደ ባለሙያም ስትሄድ አልነገርካትም አይደለ? መጀመሪያ አልነገርካትም። ስለዚህ ፎቶ አሳየሃት ከዛ በኋላ አምሽተ መምጣት ጀመርክ ምናምንና እንደው ምናልባት ይሄ ነገሮች ሰው ነን አይደል ሁላችንም እንደ ሰውኛ سنናስበው ለሷ ካቅም በላይ ሆኖባት ሊሆን አይችልም ብላ ታስብ። አሁን አንተ ብትሆን በዚህዋ ቦታ ላይ እስቲ ልክ እሷ ያደረገቻቸው ነገሮች አሁን ወንድ ቢደውል በኩለት በተኛችሁበትና ወየኔ ፍቅር ነይ ነይ በቃ ብቻሽን ከመተኝ ይንን ያሰብሽን ተኝ ቢል አንድ ወንድ ደውሎ እንዳልከው እንዴ ባላለሽ እንዴ ቢል ባላላት እንዴ ቢልህ ላንተ ሶስተኛ ፎቶ ብታሳይ ምንድን ነበር ስሜት ላይ አይከብድም? ትንሽ አይከብድም? አዎ እኔ ሁን እብሳለሁ በጣም ከሷ ወይ ደግሞ የሆነ ላጠፋት ሁሉ ይችላል በጣም አንደኛ በሚስቴ በጣም እንትን ስለምል ግን ምንድነው እየተጠቀምኩት እውነት ያለው ነገር እሷ እኔን ልታስበኝ ያው ግን ስተት እሷን በመወቅ ትችላለች በምንም አሁን ያነሷቸው ስተቶች እንደሆነ አውቃለሁ ሚስቴ የምትወደኝ ሚስት እንድትቀና ወይ ደግሞ ሌላ ሰው ውስጥ እንድትገባ እዚህ ጋር ለፍቺ ብቻ በሽማግሌ በማንኛውም እንዲህ እንድትያረጋት ይሄን ነገር ማስረጃ ስለያዘች መንገር ለምንቻልክም ከዚህ ውስጥ ግን አንዱን ግን ስታገኝ አንዱን ቢያንሳውን ለይት ይድውልቻን ከተረዳሽ በኋላ እንኳን ሶሪ አለች ይቅርታ እንኳን አለች ግን ያደረኳቸው ፎቶ አሁን ቅድሚያልከኝ ነገሮች በሙሉ ግን እነሱ ነው እንደሚጎዳት አቃል መንገር አሁን ለምሳሌ መንገር ለምን አልቻልክም? አሁን ይሄ የብዙዎች ችግር ይመስለኛል ያንተ ብቻ ሳይሆን ልክ እንደ ሀገራችን ፊልሞች ማለት ነው ሀገራችን ፊልሞች ላይ ምን ነው አንድ ነገር አለ እኔ ሁሌ ግራም ይገባኝ ማለት ነው መነጋገር የሚችሉበት ፍቅረኛሞቹ ወይ ማለት ነው መነጋገር የሚችሉበት ነገር ይያለ ያ ነገር ያሳልፉና በህይወታቸው ምስቅልቅል የሆነ ህይወት ያሳልፉና መጨረሻ ላይ ይገናኛሉ። ያ ምስቅልቅል ለምን ይፈጠራል? እዛው ላይ የፈታኑ ለምን አንሄድም? መንገር በዛን ሰዓት ወለ ምሳሌ ባለሙያው ጋር ሄድክ እንደዚህ ያለ አየው አይደል? የመጀመሪያው ለውጥ አየው አትሊስት አስከፍቷታል ፎቶስ ታሳያት በቃ ተከፍታለች እሷ ተናዳለች አይደለም ሽምግልና ላይ ያቀረበች ወደ ሁለተኛው ከመሄድ በፊት በቃ እኔ እኮ በቃ እዚህ ጋር ይሄ ነገር ነው ማስረዳ ምናልባት እንደ ሽንፈት ቁጥረው ይሁን ያው እንደዛ ቁጥር ነው ነገር ግን ለሽማግሌዎች ያቀርብ ስለመወዳት በቃ እሷን የኔ እንድትሆን ወይ ደግሞ እንድታስበኝ ቤቷን ታስብ ባሏን ታስብ ከሚል አንጻር ነው እንጂ እሷን ለመጉዳት ያሰብኩ ነገር አይደለም እሷን አንተ እንድታስብ ፈልገ ነው በቃ ይሄ ብቻ ነው ያው ግን ትዳሯን ባሏን እንድታስብ አንዳንዴ ልጆች መውለዳችን ራሱ የፍቅር ጊዜ ነው ሰዱብኝ እንዴ ልጆች ወይ ደግሞ እኔና ሷ ብቻ በነበርን ሰዓት እንዴት አድርገን እንድንኖር ስለማቀው ልጆች ትዳር ላይ ህይወታችንን ላይፋችንን ወሰዱት ወይስ ደግሞ ምንድን ነው የገባው በጣም ብዙ ነገሮችን እንትን ነበር ግን በጣም የሚገርመው ውስጤ የትናንትናው ላይፍ ስላለ ያ የተባልኩት ላይፍ ስላለ እንዴም ሆኖ አለመግባባትም ይያለ ተለውጦ ማሳየት ፈልግ ነበር ከዛሽ ባህላዊ ቤት ከፈትክ ወደ ቃሊቲ አካባቢ ባህላዊ ቤት ከፈትኩ ዶርክ ነበር የምሰራው ያንን ቀየርኩ ወደ 60 ካሬ የሚያክል ጋዘነ ወደ ባህላዊ ቤት ቀይሪ አንድ አመት ነው ፈጀብኝ ያንን ሰራ እንጨሳ ባለሙያ ነኝ ታናሽ ወንድም አለኝ አብረን ተጋግዘ አንድ አመት ያለ ምንም ገቢ እዚህ ሰፈር ውስጥ ደግሞ የምሰራው የሰከንዳን ንቃ ወሸጫለኝ በሱ ቤተሰቦች ያስተዳደሩ እዛ ደግሞ አመት ሙሉ ስራዎችን ሰራ ነበር ባህላዊ ስራዎችን ይሄን ለመስራት አዲስ አበባ ውስጥ ያሉ በሙሉ ባህላዊ ቤት ደሳለች ክትፎ ቤት ቶቶት ያልሄድንበት የለም ማለት ዲዛይኖች በአይናችን እየሰረቅን መጣና ሙያው እጃችን ላይ ስላለ እየመጣን ያን ሁሉ ሰርተን አንድ ጊዜ በመሃል ሊያልቃ ካይሽል መኪና ኮንትራክት ይዘን ባለቤቴ ጓደኞቼ አክስቷን ይዘን ሄድና ገርማቸው ምናምን በቃ ተደሰው ምናምን ተመለሰ ከዛ ስራ ጀመረ እንዳልኩ አታቀም ነበር ማለት ነው እሷ ያንን ተፈጸገ አይ ከዛ ወለ ተመጣለች ታቃለች ታያለች እኮ ግን አልወደደችውም ስራው እመጣበታል ስራው ወደ ስራ ገባንና የባህላዊ የማርጠጅ እናዘጋጃለን ሁሉ ነገር አክትፈዋለን ምናምን ደምኞች በጣም አበዛን ያን ጊዜ ባለቻርጀር ሳይክል ነበርሽ በሷ እንዴ ምን ይጫውኩ በቃ እንዲያል ነው ምንሮራጠው ለትራንስፖርት ሻል ይቀላል ብለና እዛ ባህላዊ ቤት ወደ 8 ከኛ ተርፎ ወደ 8 ሰራተኛ ቀጥረን በቃ አብረን ትያለን እኔ እዛ ያስጨንቀኛል ቤት ያስጨንቀኛል ቤት ሰላም ሳጣ ደሙ እዛ ጋር ይበላሽብኛል እንዴ ያልኩ የተሻለ ሰው ለመሆን ጥረስና አዝማሪ ከተም ወደ 6 አዝማሪ ከተም ማታ በቃ ቃልቲ ላይ ስሙ ገነነልኝ እንዴ ያለ እየሰራን ያለ በሽማግሌዎች ፊት አልፈልገውም ማለት ወደ 300 ምናምን እቆስጂን በመከራ እንዴት አርጌ ከዛ በኋላ እንደከፈልኩት ነው የማውቀው አልፈልገውም ማለት ዛራ ሰዓት አምሽቶ ምን ይጠቅመኛል እዛ የሚሰራው ስራ ምን ይጠቅማል እንዴ ያለች ስለዚህ ኦኬ ካንቺ አይበልጥም ካንቺ ይሄንን ያለች ምናልባት
ናንተ ያው አንተም እንደቀደም እንደነከ የቤተ ክርስቲያን ሰዎች ናችሁ አይደለ? እንደዚህ አይነት ማምሻ ቤቶች ደግሞ ብዙ ጊዜ ሰዎች የሚያስቡት ሰው ሲጠጣ ሲያመሽ ይሆን አላስፈላጊ ነገሮች ውስጥ ይገባል ተብሎ ይታመናል አይደለ? ይሄን ነገር እንሰማለን። እና ምናልባት ሁለታችሁ ለእምነታችሁ ካላችሁ ጥንካሬ አንጻር እምነታችሁ እንዳይሸረሽረው ፈልጋ ይሆን? እንዳልኩ በእምነታችን ሷ ትበልጣለች፣ ጎበዝ ናት። ስለዚህ በእምነት ሷ ጎበዝ ናት። እኔ በጉድለኝ ቁጥር አለማዊ የሚሆንበት አጋጣሚ ይችላል። አለማዊ ስልህ ሌላ እግዚአብሔር የሚያሳዝን ስራ መስራት ሳይሆን ከእግዚአብሔር የነበረኝ ነገር ሊቀንስ ይችላል። ለምሳሌ ጸሎት ሊሆን ይችላል፣ ሜድ ሊሆን ይችላል። ቤተክርስቲያን ከዚህ የዘለለ ግን ጠንካራ በቤተክርስቲያን በእምነቷ ጠንካራ ሚስት ናት። ለልጆቿም በቤተክርስቲያን በቁርባን ልጆቿን በመንከባከብ በጣም ጎበዝ ሴት ናት። ነገር ግን ያኛውን ስራ ምንድን ነው? ስለማመሽ 5 ሰዓት 4 ሰዓት ያስመጣናል። ሰው ጥቅጥቅ ብሎ እሷን አስባለሁ። ያ ደግሞ መስራት እንዳለብን አውቃለሁ። የሚታየኝ ምንድን ነው? እኔ የሆነ ሰዓት እናርፋለን ብዬ ነው የማስበው። ክፍተት አለ፣ የሆነ ሰዓት እናርፋለን ብዬ ነው የማስበው። ስለዚህ ይሄ ክፍተት ራሱ ትዳራችን ውስጥ ክፍተት አመጣብን። ያሰብከውን ግን ገንዘብ አገኘ፣ ያሰብከው ለውጡ መጣ። አዎ፣ ጊዜ ራሱ ጊዜ ይዛ የመገናኛ ጊዜ እሷን ከሷ ጋር እሷም ስራ ናት። ከስራ መታ 4 ሰዓት ላይ እሷ ተኛች ማለት ተኝታ ነው። ያንን ከከፈቱት ጀምሮ ተኝታ ከሷ ጋር አውራ አንመካከር እንደገና በጣም እንዳልኩ ተሰለቻት። በመጨረሻ በቃ እኔ እወጣለሁ። በጣም ይገርም። ከኛ አካባቢ ሌላ ሰፈር እዛው ብርድ ላይ አካባቢዳ ተከራየችና ልጆቼ ይዤ በቃ ይዤ ሄዳ በቃ ይሄዳለች። ይሄን ለማድረግ አክስቷን ጠራች፣ ከአርባ ምንጭ ድረስ እናቷን ጠራች። እኔም ደግሞ ሲናቴም ተስማምዬ ለእናቴ ደውልኩና እናቴ መጣች። ቁጭ ብለን አክስቷ በጣም የሚገርመኝ ነገር ነው ስለሚገርመኝ ነው። ቁጭ ብለን መወያየት ጀመረ። እኔ በቃ አልፈልግም እንዲህ ስትል፣ ኧረ እባክሽ ለመንኳት። እናቴ ለመነቻት፣ ኧረ እባክሽ ተይ እንደዚህ ነው ተይ እንደዚህ ነው ብለን ለምነን እምቢ በፍጹም እምቢ አለች። ከዛ እናቴ ወረቀት አምጧለች እና አክስትየው ልክ እንደ የህግ ባለሙያ በቃ እስኪ ልጆች ቀለብ ስንት ሆናለን ስንት ታግዛታለን ምናምን እያለች ታፈራርም ነች ተጻጽፈን ቲ እንዲያልኩኝ እኔ እንዲህ ማድረጓ እንኳን አልተሰማኝም። ትዳሪ ባለቤቴን ብቻ ማዳን ብቻ ነው ማስብ። ከሄደች እንዲህ አልኩት፣ አሁን ተፈራረም ተጻጻፍን። አሁን ሌላ ሀሳብ መጣልኝና እኔ በተፈጥሮ በሆነች ጊዜ ውይይት ላይ የሆነ ሀሳብ ይመጣልኛል ና ነው ልጆቼ ከዚህ ከለመዱበት ግቢ ከሚሄዱ እዛ ሄደው ሊጎዱብኝ ስለሚችሉ አንቺም ሴት ነሽና እንደ ሴትነትሽ ብዙ ነገሮች ኮተታለሽ፣ ብዙ ነገር ያስፈልግ ይችላል። ስለዚህ በቃ ሀሳቡ ይቀየርና እኔ ልውጥ። እናንተ በነበራችሁበት ኑሮ እኔ በቃ የሆነች ነገር ይዤ ለእንግዳ የሚቀመጥ ፍራሽ አለ እሱን ይዤ እኔ ልውጣ። በቃ ልውጣና እኔ ብቻ ነው ልጆቼ ምዚሩ አንቺም አትጎጅብ ብዬ ወጣ። አይ እንደውም ጥሩ ሀሳብ ነው። እዛ እናቴም በኋላ እያለቀሰች አንድ ቃል ተናገረች። ልጆቼ ትዳር ውስጥ ትወዳታለች። ልጆቼ ትዳር ውስጥ የገባ ሰው ፈጣሪ ትዳራችሁ ውስጥ እሳት ይለቅባችኋለች እንጂ ብላ ተናገረች። እናቴ በጣም አዝና ትወዳታለች። ከኔ ይበልጥ ነው የምትወዳት። አማካሪያ ነበረች። በኋላ ተገልብጦ ምን እንደተፈጠረ አላውቅም እንጂ ከነስቼ ወጣው። አንድ ወር ሙሉ ወደ ቡልቡላ አካባቢ ተከራይቼ አንድ ወር ሙሉ አልቅሽ ደም አንብቼ በሽማግሌዎች ታርቄ። ግን ከዛ በፊት አንድ ነገር ብለኸኝ ነበረ። እኔ ብዙ ጊዜ በቃ እንዲበቃን ነግሬያት ነበረ። ብዙ ጊዜ ለመለየት በጣም ብዙ ጊዜ ነግሬያት ነበረ። በቃ እንለያይ ብያት ነበረ። ግን ሁሌም አይሆንም ብላኝ መጨረሻ ላይ ግን እሷ ወስና ወደ ፍርድ ቤት ሄደች ነበር ያልከኝ። ምንድን ነው እንደው በጣም እንደዚህ አንተም እያልካት ላለመለየት ፈልጋ በቃ ችግር የለም ብላ ተስማምታ ኖራ፣ በመጨረሻ ግን እንደዚህ ተስፋዋን ሀሳቧን ሙጥጥ አድርጎት እንደዚህ እስከ መቆራረጥ ድረስ ያበቃት ምናልባት ሳታውቀው ሊሆን ይችላል፣ ወይ አውቀህ ሊሆን ይችላል አጠፋው ብለህ የምታስበው ወይም አናዷታል፣ ይሄ ነገር አስከፍቷታል፣ ይሄ ነገር እንዲቆርጥላት አድርጓታል ብለህ የምታስበው ነገር አለ? አዎ፣ መልካም። አንደኛ ባለቤት ጭቅጭቁ ስልችት አላት። እንጨቃጨቃቸው ጭቅጭቆች በሙሉ ስልችት አላት። ከዛ እውነት ያልሆነውን ነገር ሁሉ እውነት አድርጋ እያቀረበች አስቸገረች። በቃ እንለያይ፣ በቃ ሁሉ ነገር ይቅርብን፣ እግዚአብሔር ሊያደርገኝ የሚችለውን ነገር ያድርገኝ እንዲህ እያልኩ ብዙ ጊዜ እናገራት ነበር። በዚህ መሀል አሁን ቅድም ያነሳውላችሁን በቃ እኔ እሄዳለሁ። ምንድን ነው እገልሻለሁ ብሎ ሰው አይገልም። ትዳር አጋሩን እንዲያደርግሻለሁ ብሎ አያደርግም። በቃ እንለያይ፣ በቃ አልፈልግም ስላት በቃ ይሄን ጭንቅላት ውስጥ አስቀምጧል። ልክ አስቀምጣ በለዚያን ሲፈታል በቃ ተነሳ፣ ልክር ተነሳች። ጥሩ እመለሳለሁኝ ወደ አንተ። እንግዲህ ከነዚህ ሁሉ ጣውረዶች በኋላ እነዚህ ሁሉ ነገሮች ካለፉ በኋላ ወደ ፍርድ ቤት አመራችሁ? ወደ ፍርድ ቤት ከማምራታችን በፊት አንድ ሰው አመጣቀው ባታሪ ልጆቼ እየወሰደች እሁድ እየወሰደች ያው አለመስማማቱ አለመግባባቱ እንዳለ ሆኖ ልጆቼ የት ሄዳችሁ መጣችሁ ስላችሁ አባ ጋር ቅባ ቅዱስ ቀብተውን መጣን ይላሉ። እኔ ማላቀው በጣም ውስጤ ይረበሽ ነበርና አንድ ቀን ወደ እንትኑ ልግባና አንድ ቀን ይመጣሉ ብለኝ እቤት መጡ። ወጣት የሆነ ጎልማሳ ነገር ነው መጣና እኛ ከተከራየንበት ግቢ ውስጥ ትልቅ ቪላ ቤት አለ አቶ ስማ ተጠራባት ናቸውና ቤት ውስጥ ጠራኝና እንደው ግሳ
ሳይው ራሱ ክርስቲያና ወዝ ነገር እንኳን አላየውባቸው ሷም አልባት አላቀም በምን ዳይቻቸው ነው ምንድነው ችግር የሆነ ጥያቄያቸው ራሱ ፍርድ ቤት ጥያቄ መስላል የሆነ ንግግራቸው ምንድነው ችግር ንግግራቸው ብቻ ስላልተመቸኝ ይቅርታ አባቴ እኔ ብዙ የቤተክርስቲያን አባቶች አሉ እኚህ አባት ለኔ በቂ ናቸው እኔና ባለቤቴ ምን ስማማ ከሆነ እዚህ ያሉ አባት በቂ ናቸው የቤተክርስቲያን አባቶች አሉኝ ክርስቲያን ያደኩት እኚህ አባት ብቻ በቂ ናቸው ብዬ ስለው ናሰማኝ ምን ስንቱን ማስጨረስ ስንት ጉዳይ ችግር የለውም እሰራላለሁ እሰራላለሁ ችግር የለውም ብሎኝ ተነሰው ወጡ ሸኘቻቸው የእምነት አባ እኔ አላቅም እሷንም ታቃቸው ስለዚህ እኔ አሁን ባለቤቴ የሆነ ነገር ተደርጋለች ብዬ አስባለሁ በፍጹም በፍጹም በቃ እንድጠላኝ ያደረጋት የሆነ ነገር ተደርጋለች ከየትኛው ወገን እንደሆነ ስለማላቀው ባለቤቴ የሆነ ነገር ተደርጋለች ብዬ አስባለሁ አልተደረኩም እኔ ጥሩ ነኝ ሰላም ነኝ ችግር የለብኝ የምትል ትላለች ግን ተደርጋለች ልብ በሉ አድማጮች ፕሮፌሽናል የሆኑ የስነ ልቦና ባለሙያዎች እንዳሉ ሁሉ ፕሮፌሽናል ያልሆኑም እንዳሉ የዛሬ ባልታሪካችን ያስተምረናል ልክ እንደዚሁ ደግሞ የእምነት አባቶችም ሐቀኛ ከፍሬያቸው ያስተውቃልኩ በነገራችን ላይ ሐቀኛ የሆኑ ታማኝ የሆኑ መቼም እኔ ኢየሱስ ክርስቶስ በየትኛውም ጊዜ በምድር ላይ ሲመላለስ ተለያዩ ተጣሉ ብሎ አላስተማረ ተለያዩ ተጣሉ ብሎ የሚያስተምር ትክክለኛ የሆነ የነፍስ አባትም የለም ስለዚህ ብዙዎች ግን በዚህ ሽፋን አሉ ብዙዎች ወደኛ ቢሮ ይመጣሉ ብዙ ታሪኮች ይነገሩናል የእምነትን ከለላ በማድረግ የተለያየ እምነት ሁሉንም እምነቶች ማለት ይቻላል እምነቱን ከለላ በማድረግ ሰዎች እንዲለያዩ የሚያደርጉ አካላት አሉ ስለዚህ ገንዘብ የሚጠይቁ አሉ ስለዚህ የምትሄዱበትን እወቁ ሁላችሁም የምትሄዱበትን እወቁ የትኛው ባለሙያ ጋር ነው እየሄዳችሁ ያላችሁት የትኛው ቦታ ላይ ነው እየሄዳችሁ ያላችሁት የምትሄዱበትን ቦታ እወቁ ብዙዎች እየተታለሉ ብዙዎች እየተጨበረበሩ ብዙዎች እያለቀሱ ነው የሚገኙት በዚህ ሰዓት ስለዚህ የምትሄዱበትን ቦታ እወቁት በተለይ ከእምነት ጋር በተያያዘ በርካታ ሰዎች ወደኛ ይመጣሉ በጣም ብዙ ሰዎች ወደኛ ይመጣሉ ተጨበረበርን ገንዘብ ተጠየቅን እንድንለያይ ተደረግን ይሄው የዛሬው ባለታሪካችን እንኳን ለዚህ ምሳሌ ነው እንግዲህ የትዳር አጋሩ የልጆቹ እናት የእምነት አባት ብላ ያመጣችለት ሰው እንዲለያዩ የሚመክር እሰራልሃለሁ የሚዝት ማስፈራሪያዎችን የሚናገር እኛ እንደዚህ አይነት የእምነት አባት አናውቅ የእምነት አባት ካልን ድረስ እኮ ምን ፈራቸው አይደለም ምን ታዘዝ ቀኖና እንኳን ሲሰጥ እኮ አክብረ ምንቀበላቸው ናቸው ስለዚህ በእምነቱ ሽፋን የምትገለገሉ ሰዎች እባካችሁ ልቦና ፍስጣችሁ ለማለት ያክል ነው እስቲ ንገረኝ ቀጣዩ ነገር መልካም ከዛ በኋላ እኔም ቀደም እንደነገርኳችሁ አንድ ወር ከቤት ወጥቼ ተጉርቼ ስለተመለስኩኝ እስቲ ሷ ወጣት ጉዳቱን ከልጅ ተለይቶ ከቤት ተለይቶ መኖር ምን ያህል ከባድ እንደሆነ ሷም ቴዎብዬ ውጪ የሚል ነገር አበዛውባት ያው እነት መናገር ይችላል እነቱን ነው መናገር ያለብኝ ይሄን ስላት ውጪ የሚለው ቃል ከልብ ያነበረ ማለት እንደዚህ ነገሮችን ያው ኢሞሽናል ሆነ ተናደደ ተናደጄና ያው እንድትረዳኝ ከመለ አንጻ ያደረኩት ነገር ነበርና ከዛ በኋላ ፍቺውን ለፍርድ ቤት ፍቺ ከሰሰች ከሳኝ ፍርድ ቤቱ ወደ ሽምግልና ላከን ወደ ሽምግልና ሲልከን ሽማግሌዎች ቤተክርስቲያን ግቢ ውስጥ ተሰብስበውን ያናገሯታል ሲያናገሯት ባለቤቴ የሆነ ነገር እንድትደረገች አንድ ማምንበት ነገር አለ ሁለት ነገር ደብል አልቀብኛለች አንደኛ የመጀመሪያ ቀን ለሽማግሌዎች ስትናገርና ፍርድ ቤት ከሰሰች የተለያየው ፍርድ ቤት ላይ ከሰሰች እየሰከረ እየመጣ ልጆቼና እኔን እየረበሸኝ ነው እኔ ደግሞ በመጠጥ አካባቢ ህብረተሰቡ ያቀኛል መጠጥ ባያቀኝ ራሱ መጠጥ ለኔ አይስማማኝ ያመኛል እንደዚህ አይነት ነገሮች መጠጥ አልጠጣምና ስራ ከስራ ውጪ እንዲህ አይነት ነገሮች አይታዩብኝምና እንዲህ ብላ ነበር ከሰችኝ አሁን ወደ ሽማግሌ ሲመለስ ደግሞ በምን ምክንያት ነው የምትፈች ፍርድ ቤቱ ወደ ሽማግሌ ልኩ ይል ሽማግሌዎቹ ቁጭ ብለው ሲያናግሯት በዝሙት ምክንያት አለች ሁለተኛ ሌላ ነገር አለች ስትል ቀደም ያልኩ ባለቤቴ ተነክታለች ችግር አለባት ደግሞ የሱ ሐሳብ አይደለም አሁን ሳይየው የሱ ሐሳብ አይደለም እሷ እውነት ተናጋሪ ናት እምትጠረጥረው ሰው አለ ምናልባት ባለቤቴን ይመክራታል እንድንለያይ ይፈልጋል በቃ የኔን እሷን ደስታ አይፈልግም ብለ ምታስበው ምትጠረጥረው ሰው አለ ቀደም ሲል ባለቤቴ አጠቃላይ ሐሳቧም ተስፋም ታደርገው በኔ ላይ ነበር እንደዚህ ያለ መባባት እንደዚህ መጣላት ሲፈጠር ቢስቡቿን አማካሪና ወገን ማድረግ ጀመረች አሁን ወገን አለኝ በቃ የሚፈጠረው ነገር ሁሉ እነሱ ላይ ነው ተይደው የሚፈጠረው ነገር ሁሉ እነሱንም ተማክረው ደግሞ አንድ ጓደኛ አለቻት በጣም የሚገርመኝ አላገባችም ትልቅናት ያንን አባት ያገናኘቻቸው ያቺ ወሎክስ ያልኩን አባት ያገናኘቻቸው እሷ ናት በቃ እንዲህ ገዳ የሆነ ቦታ ላይ ምናምን እንደዚህ በቃ እንትን ብላ ነው የምትኖረው ባክና ነው የምትኖረውና እሷ ብዙ ጊዜ ትመክራታለች እንዲሁ ግምታዊ እንትን ስል ቤተሰብና እሷ
በተለይ የእሷ ምክር ይዛ ነው የምትጓዘው። እንዳልኩ በእድሜ ትበልጣታለች፣ ግን አላገባችም። ግን ሰው ያላገባ ስለ ሰው ቤት ትዳር ወይ ደግሞ ስለወለደ ሰው ማውራት መናገር አይችልም። እንዲህ አይነት ነገሮችን ታደርጋለች እና ከዛ አንጻር ፍርድ ቤት ወደ ፍርድ ቤት ያለ ወደ ሽምግልና ተመለሰ። ሽማግሌዎች ጋር ጠይቀሽ በዝሙት ምክንያት ነው አለች። ይኸው አሁን ግቢ ነው ያለሽው፣ እንዳትዋሺ። እኔ ዝሙት ሳረጋ የተሻሉ ባለቤቴ ብዬ ጠየኳት። እንዲህ አለች፣ ከምታደርጋቸው እንቅስቃሴዎች በፎቶ በዛ ቅድም ባነሳሁት በእነዚህ አይነት ተጠራጥር፣ እምነትሽ ነው ተጠራጥረሽ ሊሆን ይችላል፣ ግን ሳረጋ ላይሽ ይህን ያደረጉት ከዚህ ምክንያት ነው። የሽማግሌዎች ፊት አስረዳዋት፣ ብቻዋንም አስረድቻታለሁ፣ እንደገና ደግሞ ሽማግሌዎች ጋር ንስሐ አባቴ ጋር አስረድቻታለሁ፣ እንደገና አሁንም አስረዳዋት። በቃ ደንዛለች፣ ድርቅ አለች። በቃ እኔ ከእሱ ጋር ከምታረቅ በቃ ነገውኑ ህይወቴን ለእነዚህ ልጆች እንዳልኖር የምትፈልጉ ከሆነ ህይወቴን አሳልፋለሁ አልታረቀውም ብላ ደምደመች። ስደመደም ሄደው ጻፉ ሽማግሌዎቹ። ምን ብለው ጻፉ ሽማግሌዎቹ? እሱ ትዳሩና ልጆቹን ይፈልጋል፣ እሷ ደግሞ ትዳሯን አትፈልግም፣ አልፈልግም፣ ፍቺው ይጽናልኝ ብላለች ብለው ፍቺው ጸና። ፍቺው ጸና። ሁለት ዓመት ሆናቸው ነው ከተለያያቸው። ሁለት ዓመት ሙላ። ልጆችን ታገኛለህ? ልጆችን ከልክላይ ነበር። እዛ በፍርድ ቤት በየሳምንት ውዱድ እንዳገኛቸው ተፈቀደልኝ። እዛ ለልጆች አስቤዛ የተባልኩን አደረጉ ማለት ቀለም እንዲቆርጥ የተባልኩን ቆረጥኩኝ። ግን ከዛ በላይ የራሴ ልጆቼ ናቸው። በጣም እንዴት እንዳሳደግኳቸው ስለማቅ በቃ እየተሳለምኳቸው ሌት ተቀን ምናምን ነገር ከእነሱ ጋር እንትን እላለሁ። እና እንደገና የትምህርት ቤት አነሰኝ ብላ ስጠይቀኝ፣ አሁን በቅርብ አካባቢ አንድ ዓመት አለ ሁለተኛ ዓመት ላይ አልቻልኩም፣ የትምህርት ቤቶች ወጪ ጨመረ፣ ትምህርት ቤት 3000 ብር ጨመሩብኝ፣ እባክን ምን ላድርጋቸው? ላስወጣቸው ከዚህ ትምህርት ቤት? አሁን ነው ልጆች አይወጡ፣ እኔ ልራብ እንጂ ልጆች አይወጡ፣ ይህን ብር ሰጥሻለሁ ብዬ የፍርድ ቤት ስምምነት አለ፣ የጋራ ስምምነት፣ በዛ መሰረት ብር እየሰጠዋት ትምህርት ቤት ትከፍላለች። እንዲህ እያደረገች በጋራ ስምምነታችንም እባክሽን በዚህ ጋር ትምጭ፣ እባክሽን በስልክ ለመንኳል፣ እባክሽን እየጎዳሽ ነው፣ ስታልፊ እየተጎዳው ነው። እንኳን ስታያት ማለት ነው። አዎ እንኳን አንቺ ሳያት ነው፣ እንኳን አንቺ ቀርቶ ሰው ሌላ እንኳን ባሪያ እንኳን አብሮ ኖሮ ሲለያይ እንኳ ሲታይ እንኳ በጣም ይሰማዋል። እባክሽን ሳይሽ ይጎዳለሁ፣ እባክሽን በዚህ ጋር ትምጭ። ምን ፊል ታደርጋለህ? እሷ ስታልፍ መንገድ ላይ ስታይ ረበሻል። ስለምወዳት የልጆቼና ስለሆነች ትዳር ያወቅኩት በእሷ ነው፣ ወግ ማድረግ ያወቅኩት በእሷ ነው፣ እግዚአብሔር የባረከኝ በእሷ ስለሆነ ስለማውቀው በጣም በቃ ሳያት ውስጤ ያመኛል፣ በጣም ስለሚያመኝ። እንደገና ልጆቼ ሰርቪስ የሚጠቀሙት እኔ ማገኛቸው ልጆቼ ጠዋት ሰርቪስ ሲመጡ አገኛቸው፣ ሳገኛቸው የሚያቀርቡልኝ ሀሳብ እያደጉ ሲመጡ በጣም ያሳዝኑኛል። አባቴ እንዲንህልን አባታችን አባቴ እያሉኝ ያስጨንቁኛል። እንዲሁም አንደኛው ትንሹ አባቴ በቃ እኛ ሴት ልጅ እንፈልጋለን እያለ በቃ ሲያስጨንቀኝ፣ በቃ እኔ በቃ ሳለቅስ አታልቅስ ጥምጥም ብሎብኝ አታልቅስ እንደዚህ አትሁን እያሉ በጣም እንትን ይሉኛል። ከዛ ምናል ከእናንተ ተለይቼ እኮ እየኖርኩ ያለኋቸው ስላቸው ምን ይሉኛል? ደብቀው ፎቶ ይዞ ሊመጡ ፎቶ ከኔ ጋር የተነሱትን ፎቶ ጥፍጥፍ አድርጎ ኪሱ ትልቁ ይዞ መጣና ማታ ማታ እኛ ስናፍቅት ይህን ይኸው አባቴ አይዞ በቃ በሉኝ፣ ስራ መስራት አልቻልኩ ተጎዳው። ያንን ከተለያየን ጀምሮ ያለውን ስራ ሁሉ ተበላሸ። እንደገና አሁንም በልጆች ተበላሸ። እሷም እነሱ አጠገቢ ላይ ደግሞ ትኖሩ። እባክሽን እኔ ስራዬም መኖሪያዬም እዚህ ስለሆነ እንጂ ሌላ ቦታ ስራዬ ቢሆን ኖሮ ወደዚህ አልመጣም። እባክሽ ከምትቆጪ ከሰፈር ለቀሽ ሌላ ቦታ ተከራይና እኔ እዛ እየመጣሁ ጠይቃቸዋለሁ። እባክሽ አትብዥኝ፣ አንቺን እያየሁ እየተጎዳሁ ነው፣ ልጆችን እያየሁ እየተጎዳሁ ነው ብላት፣ ምን አገባ ለምን ታይኛለህ? እኔ አንተን አያለሁ እሄዳለሁ ያለች በመንገድ ላይ ታልፋለች። እስኪ አሁን ይህን ፕሮግራም እሷ እየሰማች ነው። ያው ነግረናታል፣ ከዚህ ከፕሮግራም በፊትም ደውለንላታል፣ ዛሬም ሪማይንድ አድርገናታል እና እየሰማችክ ነው። እስቲ ምን ትላታለህ? የልብህን ንገራት እስቲ። ተጎዳው አልከኝ፣ ልጆቼ ተጎዱ ብለኸኛል፣ እኔም ተጎዳው ብለኸኛል፣ ሌላ ህይወት መልመድም አልቻልኩም ብለኸኛል ከዚህ በፊት እና እስቲ ምንድን ነው የምትላት? እሷ እየሰማችክ ነው፣ በትክክል እየሰማችክ ነው እና እስኪ ንገራት፣ ምን ትላታለህ? እሱን ከመናገር በፊት ግን አንድ ማስተላልፈው ነገር አለኝ። ነው ባለቤት የተፋታንበት ምክንያት በዚህ ነው ብላ አስቀምጣው። አሁን ደግሞ በቅርብ አካባቢ የሆነ ወሬዎች ሰሙ ማለት ቀደም ብሎ የተወራ ወሬ ግን እኔ ጋ የደረሰው ግን አሁን በቅርብ የሆነ ወሬ ነው። ምንድነው ባለቤቱ የፈታቸው ከሰራተኛ ጋር ሲማግጥ አግኝታው ነው የሚል ወሬ ሰማው። ምንድነው ይሄ ማለት? ይሄ ከሆነማ ለፍርድ ቤት ራሱ ጥሩ መረጃ ታቀርበው ነበር፣ ሌላ ወሬዎች አታወራው ነበር። ና ይሄ ወሬ እንዴት ነው ምናምን ስል ከማረጋግጠው ሰው አረጋገጡ። ሳረጋግጥ በቀጥታ ደወልኩላት። እባክሽ እኔ አልኳት፣ በሌላ አላስምልሽ፣ በእነዚህ በምትለፊላቸው ህጻናቶች በሁለቱም ንጹሃን በሆኑ ህጻናቶች ማይሊ እንደዚህ ሳረጋ የተሻለሁ እኔ ከሰራተኛ ጋር ስማገጥ የተሻለሁ ብዬ ስጠይቃት በፍጹም ሳቀች። ነ በፍጹም ምን አይነት እኔ እንደዚህ አይነት ወሬ የተልከሰከሰ ወሬ ማወራ ሰው አይደለሁም ስትለኝ ደስታዬ ልነግራችል አመሰግናለሁ። በቃ አንቺ አላወራሽ ማለ በቃ አንቺ ካላወራሽ ያወሩትን ሰዎች ወይ ደግሞ ይህን አንቺን ትዳር የማይፈልጉ ሰዎች ያወሩ ሰዎችን መልስ በአደባባይ ይሰጣለሁ ብዬ ተነጋገር። እንዴት ነው በአደባባይ የምሰጠው? የሆነ ልብስ መክረኝ ፈለገች ምናምን ነገሮችን ለእግዚአብሔር አሰጠም ወይ ምናምን ስ ኖ ይህን አልኩኝ። ከዛ በኋላ በዛ መሰረት ወደ እርቅ ማዕድ መምጣት እንዳለብኝ አመንኩኝ። አንደኛ እንደምወዳት ያለው ላይፌን ህይወቴን
እኔ ጋር ምን አይነት ስተት እንዳለ አሁን ተወዳታለ በጣም ነው ወዳታለ ልጆቼንም እሷን ወዳታለ አሁን ማብረን ምንውር ትፈልጋለ በጣም እግዚአብሔር ቢረዳኝ አብሪያት ምን ወደስ ይለኛል አብረን አሁንም ከልባህ ልወጣችም አሁን በመነግር ነገር አንድ አመት ሙሉ ከተፋታን በኋላ ከማንም ሴት ከሰው ጋር ሳልደርስ ብቻዬን እያለቀስኩ እያዘንኩ ስቀመጥ አሁን ዝም ብዬ ጓደኛ ነገር ቢይዝልኝ አስቤ በጣም ይገርመኝ አስቤ ኖ መልካም ሆነሽ እንደ ጓደኛ ሆነች ከሷ ጋር የሆነች ነገር አሳለፍኩኝ ምናም በፍጹም ግን ሚስቴን ግን ካይምሮ ይላውጣል ቻልኩ ልጆቼ ስለዚህ ነገሮቼን ዛቆምኩና ወደ ትዳሬ ወደ ኑሬን ማዳን የምችልበትን ልጆቼን አንድ ላይ በፍቅር ልናሳድግ የምችልበትን ነገር እንዴት አድርጌ ላመቻች ብዬ ወደዚህ መጣሁ ብትችል ፍቃደኛ ብትሆን እወዳታለሁ ባለቤቴን መቼም እሷን ያህል የምወደው የለኝምና ልጆቼን አብረን በጋራ ብናሳድግ ሌላ አባት ጋር ይባት ሌላ እንጀራ እናት ጋር ደስ ይለኛልና አሁንም ነገ መውዳታለሁ እሺ ጥሩ እንግዲህ መልክተን ያስተላልፋል አንተ እርቅማድ ሁሌም እንደሚያደርገው ለሁሉም ወገን ክፍት ነው እርቅማድ ዛሬ ባለ ታሪካችን ታሪኩን ስላቀረበልን እሱን ብቻ ሰምተን እኛ ጀጃ እናረግም ሁሌም እንደምንለው ማለት ነው ለሷ ምድል እንሰጣታለን በማንኛውም ጊዜ የእርቅማድ በር ላንቺ ክፍት መሆኑን በዚህ አጋጣሚ ለመግለጽ እንወዳለን እኛ ትልቁ ጉዳያችን የልጆቻችሁ ጉዳይ ነው የልጆቻችሁ ጉዳይ ያሳስቡናል በእናንተ መለያየት በእናንተ መጣላት በእናንተ መራራቅ መካከል እነዚህ ልጆች እየተጎዱ ነው በነገራችን ላይ ዛሬ ዓለም የህፃናት ቀን ነው እኛ ደግሞ ስለ ህፃናት እንሰራለን ስለ ህፃናት ይመለከተናል ብለን ነው የምናስበውና ልጆቻችሁ ይመለከቱናል ልጆቻችሁ ያገቡናል ብለን ስለምናስብ ወደ ሰላም ነው ወደ ፍቅር እንድትመጡ የበኩላችንን ጥረት እናደርጋለን ባለሙያ እንዲያገኛችሁ እናደርጋለን በነገራችን ላይ አንተ ከዛሬ ጀምሮ የምክር አገልግሎት ተወስዳለ የምክር አገልግሎት ወጪክ በሙሉ በአጋር ድርጅቶቻችን ተሸፍኖልሃል ስለዚህ ላንተም ለባለቤትህም ሙሉ የምክር አገልግሎት ወጪያችሁ ተሸፍኖላችሁ የምክር አገልግሎት ታገኛላችሁ ማለት ነው በጣም እናመሰግናለን የዛሬ ባለ ታሪካችንን ታሪክን ስላካፈልከን እስራኤል ሁሉም እንዲማሩበት ስላደረክ በጣም እናመሰግናለን በቀጣይ በውጤታማ ታሪክ እንደማገኝ ተስፋ አደርጋለሁ ሲኒየር ሳይኮሎጂስት እግስቷል ተንጉስ ሞያ ማብራሪያችን ወደናንተ አድርሳለች ዓለም ሰገር ታደሰ ነበርኩ መጪው ትውልድ የተሻለ ነገር ይገባል ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር